ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። ያምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ በመንፈሳዊ እንግዳችን መርሃ ግብር ክፍል 17 ነው ወንድማችንን ይዤ ቀርብ ያለው። ወንድማችን በርዕሱ ላይ እንዳያችሁት እጅግ በጣም በጣም ብዙ ድብቅ የሆኑ ነገሮችንና ኮንስፓይሬሲ ውስብስብ የሆኑ ሴራዎች በተለይ በሰብአዊነት ላይ ማንነት ላይ ያተኮረ ኮንስፓይሬሲ ቲዎሪዎችን ያጋልጣል፣ ኤክስፖዝ ያደርግልናል ብዬ አስባለሁ። የሚነግረን ነገር በጣም የሚጠቅመን ነገር ነው። እኛ ከምንማማራቸው ትምህርት ጋር በጣም የተያያዘ ነገር ነው። በዛ ላይ የእኛን አስተምሮ የሚያቅ መናፍስትን የሚቀጠቀጥ ሌሎችም ደግሞ ብዙ ምልክቶችና እግዚአብሔር የተለያዩ ድንቅ ነገሮችን ያደረገለት ሰው ስለሆነ ከሱ ብዙ የምንማረው ስላለ መልካም ቆይታ። እንዴት ነው ወንድሜ? ሰላም ነው? እንኳን ደህና መጣ። እንኳን ደህና ቆየኸኝ። ያለህን እውቀት ልታካፍለን እንዲሁም ጥሪያችን አክብረ ስለመጣ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። አሜን። እግዚአብሔር ያክብርልን። አዎ፣ ጊዜው የተጠናቀቀ ያለቀበት ምንድን በድሩምስ ዴይ ነው የሚባለው አንዳንድ ጊዜ ያለቀ ሰዓት ተብሎ ወይም የተጠናቀቀች ሰከንድ ሽርፋፊ 11ኛው ሰዓት እንደሚባለው ጊዜ ላይ ሆነን ክርስቶስ በእንደዚህ አይነት እውቀት ውስጥ እንድንገኝ ስላደረገን ስሙ የተመሰገነ ይሁን። እና ከአንተ ብዙ የምንካፈል እውቀት ስላለ የምታካፍለንን ነገር ለትውልድ ለሚቀጥሉት 10 ዓመታት በጣም ብዙ መረጃ ሊሰጥ የሚችል ስለሆነ ምንም ሳትሰትስት እንደምታካፍለን ተስፋ አደርጋለሁ። ትውልዱን የሚመጥን በተለይ ህጻናትንም ሆነ ወጣቶችን አዛውንትንም ሁሉንም ሊመጥን የሚችል በሚገባቸው መልኩ ስለሆነ የምናቀርበው የተሻለ ኢንተርቪው ይሆናል ብዬ አስባለሁ። ግን ስንጀምር ጊዜው እንዴት ታየዋለህ? እስቲ አሁን ያለው ሁኔታው እንዴት ታየዋለህ? ጥሩ ጥያቄ ነው። ጊዜውን ማየት ማለት የራሴንም ህይወት ወደኋላ በማሰብ እና በማጠንጠን ያደግኩበትን ሁኔታ በምን ቅኝት ውስጥ ነበር የነበርኩት፣ የወላጆችንም ከዛም ቀደም የነበሩትን ያው እኔ በ1969 በኢትዮጵያን አቆጣጠር ወለድን ቀዳማዊ ኃይለ ሥላሴ አልፏል። በዛ ውስጥ በዛ ጊዜ የደርግ አስተዳደር ነበር የነበረው። ከዛ በፊት የነበረው ትውልድ የነበረውን ህይወት ከዛም በፊት የነበረውን ህይወት ሁሉንም አሰባስቦ አሁን የደረስንባትን ሁኔታ ሳይ፣ ዓለም የደረሰችበትን ቦታ ሳይ ምን ያህል ትውልድ ላይ እንደተሰራ እና ምን ያህል ነገር እንደጨለመብን እና ምን ያህል የራሳችን የሆነን ነገር እንዴት ወደኋላ እንደተሆነው እና እንዴት ጠላት ስንል እንግዲህ ያሮ ነው ስሙን እየጠራ የሚገባውን ስም እንጠራዋለን። አዎ፣ ጠላት ዲያብሎስ እንግዲህ ምን ያህል እንደሰራ እና ያው የማያርፍ ነው፣ ሁልጊዜም ስለሚሰራ እንዴት በትውልድ ላይ እየሰራ ትውልድን እያላመደ እንደሚሄድ እና እኔም ጋር ሲደርስ ይሄ ነገር ሁሉ እንዴት ተደበቀ፣ ይሄ ሁሉ ነገር እንዴት አልታየ የሚለው በነቃውበት ሰዓት ነገሮቹን ሁሉ ያው እግዚአብሔር ፈቀደ ሳያቸው እንደነበረ እና እነዛ ነገሮች ውስጥ እንዴት ሆነ እንዴት አልታያቸውም የሚለው እነሱን ስገመግም አሁን ያለንበት ጊዜ በጣም በጣም ጊዜው እንደቀረበ የሚያመላክቱ ነገሮች በጣም ግልጽ እየሆኑ እና ሰውም እየለመዳቸው ግልጽነታቸውንም እያየ ግን እንግሊዝኛ ቃላቶችን አትመጠቀም ብዙ ስም ስለማል ችግር የሚመጥነው ከሆነ እንጠቀመዋል። አዎ፣ መቼም አድማጮቻችን ዘርፈ ብዙ ናቸው። ብዙ ትምህርት ቀመሳሉ፣ ትምህርት ቀመስ ያሉ ነው አሉ። የእድሜ ክልላቸውም ከላይ እስከታች ይለያያል እና ሁሉንም አዋሃድ ይከብዳል። ግን የሚሰማው በሚገባው መልኩ ለማቅረብ ሞክራሉ እና ትውልዱ እየዘነጋውና ያው የዕለት ተዕለት ኑሮውን ስለሚያስብ ብቻ በዛ መስመሩ ስለሚሄድ መኖሩን እያወቀው ግን እንደሌለ እያሰበ ያው የተጠመደው በኑሮ ውስጥ ብቻ ስለሆነ እና ህይወቱን የሚለውጥበት በገንዘብ ዙሪያ ብቻ እንዲያስብ ተደርጎ ስለተቀረጸ መንፈስ የምትለው አካልም በትምህርት ሳይሰጥ እየተዘለለ ስለሄደ በሃይማኖትም ውስጥ ይሁን በዓለማዊም ትምህርት ውስጥ አይሰጥም። ያ በመዘለሉ ምክንያት መኖሩን ወደ ውስጥ አስገብቶ የሚመረምርበት ጊዜም የለውም፣ ፋታ የማይሰጠው። ስለዚህ ጊዜው እየተቃረበ ሲሄድም ወደ መፍትሄም ስትጠቁሞ ግን ይሄስ የሚለው ነገር አለ። ያው በውይይታችን ወደ መጨረሻ ላይ ቅልብጭ አለች
መፍትሄ ወደሚለው ምን ወያያለን በያስባሉና የጊዜው ማለክ በርግጥ ይታያል በደንብ ነው የሚያሳየው በጣም ይታያል እና በውይይታችንም ውስጥ እንግዲህ ነገሮችን እየገለጽናቸው ስንመጣ ጥያቄ የሆኑ ነገሮችን እንመለሳለን ግን ሁሉ ጊዜም በአንጻሩ ደግሞ ከዛኛው ወገን በተቃውሞ መልኩ ይመጣሉ አይ ይሄ ማለት አይደለም ይላል ህይወትን የሚያቀልል ነገር ሳይንስን በተመሰረተ ሳይንስን እንድንቀበል ያደርጉታል ግን እንድንቀበል ሳይሆን እንድናምን ነው አሁን እምነት የምትለው አካል እዚህ ላይ ትመጣለች እና ሳይንስ እምነት እንዳልሆነ ይላሉ ግን ሳይንስን እንድታምን ነው የሚያደርጉ ምክንያቱም እየተደረገ ያለው ሳይንስን እንድታምን ነው ሳይንስ እምነት ነው በህክምናውም በጠፈር በስፔስሺፕም በተለያዩ አይነት የቴክኖሎጂ ፈጠራዎችም ተቀበል ግዴታ ነው እንዲያውም ባይን የማይታዩ ነገሮችን ማረጋገጫ አስካልተገኘለ ድረስ መንፈስ አለ ብሎ ማመን የለብህም ብሎ ያኛውን አስክደው ይሄኛው እንድታምን ነው የሚያደርጉት ትክክል አንድ ፈረንጅ እንዲያውም ያው ክሊፑን በተለያየ ጊዜ ተቆርጦ ሲወጥ ምናልባት ከውይይታችን በኋላ ሁለቱም በነጽጽር አድርገን እነሱ የሚሉትንና እየነቁም ያሉ ብዙ ፈረንጆች አሉ ብዙ ይሄን ያወጣሉ ግን እድሜያቸው አይዘልቅም ምን አይነት ማለት ነው ሳይንስ ለምሳሌ አሁን አንድ ፈረንጅ ተናገረው ሳይንስ ማለት አሁን ወደ ትንታኔው እንሄዳለን ወደ ዲክሽነሪው ምን ይላል ሳይንስ ምን ይላል እኛስ ምን መልኩ ነው የምንተረጉመው የሚለውን ቃል በቃል ስንፈታው እዛ ላይ ምን እንደሚል እናየዋለን ይሄ ፈረንጃውን የተከስኩት ያልኩት ያለው መጀመሪያ ስለ ስነ ፍጥረት ስናወራ ሳይንስ የሚለው ቢግ ባንግ ቲዮሪ የሚሉት አለ ቢግ ባንግ ቲዮሪ ማለት አንድ ትንሽ ነገር ተሽከረከረች እና ያፈነዳ ታውቆ እንደሆነ ፈነዳ ከፈነዳ በኋላ አፈርም ሁሉም ነገር ከዛ በኋላ መጣ አለ ያቺ ትንሽ ነገር ለመኖርም ያቺን የፈጠራት አንድ ነገር አካል መኖር አለበት ያንን አይጠቅስም ከዛ አፈር መጣ ከዛ በኋላ ኢቮሉሽን ብለው ከዛ በኋላ እነዚህ ሁሉ ነገሮች መጡ ወደሚለው ነው ከ20 ቢሊዮን ይርስ አጎ ነው የሚሰጡት እድሜ ራሱ የሚገርም ነው አዎ ምክንያቱም እድሜው በጣም ረጅም ስታደርገው እዛ ድረስ ዘልቀ ማሰብ ስለማትችል ካቅም በላይ ሆነብና ትተዋለህ አሁን በቀዳማዊ ኃይለ ሥላሴ ጊዜ የሆነም 3 ዓመት ገና አልተወለድኩም በ69 አይደለም በዛ ጊዜም ቢሆንም ያው አባቶቹ ወላጆች ሲያወርሱም በ5 ብር በግ ይገዙ ነበረ ቆዳ መልስ 3 ብር ሸጠው ነው የሚበሉት ከዛ በኋላ 1000 ብር 100000 ብር ቢጠራ በዛን ጊዜ ሊያስቡት አይችሉ 1 ሚሊዮን የሚባል ነገር ቃሉም አይገባቸው የሰው ስም ነው ሚሊዮን ምክንያቱም በጣም አንሊሚትድ ስለሚሆን 1 ሚሊዮን የዛን ጊዜ በጣም ትልቁ የሀብት መለኪያ ስለሆነ የሰው ስም ሆኖ ነበር የቀሩ አሁን ደግሞ ሚሊዮን የሚባል ሰው ራሱ አረ በእናትህ ከአንተ በላይ ብዙ ነገር መጥቷል ነው የሚባለው አሁን ከሚሊዮን ከፍ ብለን ቢሊዮን ግን ቢሊዮን በቢሊዮን የተሰየመ የለም እና አሁኑ እነዚህ ቁጥሮች አሁን እያነሱ መጥተዋል እና ያንን ስታርቀው በጣም ይከብደዋል ሰው ከአይምሮ በላይ ስለሚሆን በቃ ተቀብሎ ትሄዳል ግን እሺ 20 ቢሊዮን ይርስ ጎ አለ 6000 ይርስ ጎ ደግሞ በእኛ በኩል ደግሞ እግዚአብሔር ከስነ ፍጥረት ጀምሮ ስንለው ቅርብ ትሆናለች እና ያቺ ስለምትቀርብ ሳይንሱን በጣም ስታረቁ መመራመር ያቅተዋል አሁን ፀሐይ ርቀቷ ይህን ያህል ነው ብለው ሲሉ ሩቅ እንዳልሆነች እናውቀዋለን የታወቀ መለኪያውም ላይቲር ይሉታል 150,000 ምናምን ብለው ላይቲር ብለው ይለኩታል ግን ያንን መለካት ከቻሉና በሳይንስ ከመጠኑት ስለ እግዚአብሔር ለማወቅ ለምን የተቸገሩት እንግዲህ አልተቸገሩም አሁን እኮ ላለማወቅ ነው አላውቅ ግርግሩ እኮ ዲያብሎስ መጀመሪያ ነገር ይወረደው በምን ምክንያት ነው እኔ እግዚአብሔር ነኝ ብሎ ነው አይደለም አንተም ጨምረልኝ እዚህ ላይ ከሰሳት አው ልክ ነው እኔ አምላክ ነኝ ብሎ ባለበት ሰዓት ነው እሱም ወደ መሬት ወደቀው ስለዚህ አሁን እነሱ ምንድነው ጥበብም አለ በዛው ውስጥ ጥበብ እንደሰጣቸው መጻፍ ነው ክላይም በሰፊው አብራራዋል የትኛውን ጥበብ ለየትኛው እንደገለጸ ምን እንዳደረገላቸው ሙሉ ነገር አለና ጥበብም በዚህ ያለ ይላል እና በዚህ ውስጥ ለኛ ያጠቡብናል ጥበቦቹን እየተጠቀሙ እና እነዚህን ሩቅ ናቸው ብለን የምናስባቸውን ነገሮች ስናስብ በቃ ካቅም በላይ ስለሚሆን መቀበል ብቻ ነው የምትችለው ያንን ለምን አካላዊ የሆኑ ነገሮች ያሳዩናል አሁን በደረስንበት ጊዜ ሶፍትዌሩንም ሃርድዌሩንም ስልኩንም የተለያዩ ነገሮችንም እንዴት እየተጠዳደፈ እንደሚሄድ ስታየው በጣም ከባድ ነው አሁን መረጃ በጣም እንደ ላይትሪ እንደሚሉት እንግዲህ እየፈጠነ ነው በጣም እየፈጠነ ነው በየቀኑ የሚፈጠረው ፈጠራ ራሱ የሚገርም ነው ግን ይሄ ፈጠራ ግን የመጣው በዚህ 300 200 ዓመት ውስጥ ነው አይደል እንዴው የ100 ዓመት እድሜ ያለው አብዛኛው ሳይንስ በጣም
እንበለውና እንደው በጣም እንስጠውና አድሜ 150 አመትም 200 አመትም ይሆናል ከነ ሰር አይዛክ ኒውተን ጀምሮ ወደዚህ ስትመጣ ማለት ነው። ግን ያም ሆኖ በፊት ይሄ ነገር እንዴት ነው ያልነበረው? ያልነበረው እንዳትል የነበሩ ነገሮች የሚያመላክቱ አሉ። አሁን ለምሳሌ የሰዶምና የገሞራ ዋናው በካርታ ቦታው ላይ የት እንዳለ ይታወቅም ነበር። እሺ። ለዘመናት መንግስታት ደብቀውታል በቃ። ወደ ሳውዲ አረቢያ የሚጠጋ ቦታ ነው። አሁን ብዙ ፈረንጆቹ ይሄዱ ቦታውን አግኝተው እስካሁን ድረስ አሁን ድኝ ነው አይደል የሚባለው ወይም ሰልፈር ሰልፈሩን አንስተው ሲለኩሱት እስካሁን ይነዳል። አሁን ዛሬ ብትሄድ ታገኘዋለህ ያን ሰልፈሩን ከዛ ቦታ ላይ ፈልፍለ። እነዚህን ቪዲዮዎች አውጥተዋቸዋል። በድብቅ እየገቡ የሰሯቸውም አሉ፣ በጋድም እየገቡ። ይሄ ቦታ እንግዲህ አህመድ አሁን የሰሜን ተራሮችን ስታያቸው ረጅም ተራሮች የሚያልቁ ተራሮች፣ ልክ እንደዛ የተቃጠለው አህመድ ቤቶች እንደነበሩ እና በረድፍ ተቀምጦ ቁጭ ብሏል። በዚህ ዙሪያ ግን ማንም በለው ናሽናል ጂኦግራፊም በለው የታዋቂ የምትላቸው የሚዲያዎች ቦታዎች ሁሉ በትምህርትም በላይብረሪም ደረጃ እነዚህ ነገሮች አይነገሩም። ያጠኑታል አጥንተው ለራሳቸው ተደብቆ ቁጭ ይላል መረጃ ለመደበቅ እንጂ። ለምን? ምክንያቱም ኤክስፖዝ ለማድረግ አይደለም። አዎ፣ ምክንያቱም ያመሳክራል፣ እግዚአብሔር መኖሩን ያሳያል ያሳያል። ሙሴም እንግዲህ ከግብጽ እስራኤላውያኖችን ይዞ ሲወጣ በመርከብ አልተጓዘም። ለዛ ምን ምክንያት አለ ሲባል አሁን እዛችሁ ቦታው ላይ ሄዶ ሲሉ ልክ ፈርዖን ተከትሏቸው ሲመጣ ትልቅ የእሳት ዝናብ ዘን ወርዶ ነበር። ያ ያቀለጠው አሸዋ እስካሁን አለ ከነግር ጫማው ራሱ ቦታው ላይ። የሚገርም ነው በጣም ይሄ አለ። አሁን በእውንም አለ ቦታውም ላይ ሄዶ ማየት የሚቻላል። ያው ከተፈቀደ በዚህ ላይ ግን መስራት አይፈልጉም። እዚህ ላይ ማካሰ ከመጽሐፍ ቅዱስ ጋር ተመሳከረ ነገሩ ትክክል ሆነ ጎን ለጎን ሊሄድ ሆነ። አለመኖሩን የሚያስመሰክሩ ነገሮች ላይ ነው ትኩረት የሚያደርጉት። አዎ፣ ሞር በብዛት ማቴሪያሊስት ናቸው አብዛኞቹ። ማቴሪያሊስት ናቸው ግን ማቴሪያሊስትም ሆኖ ግን እነዚህ ተጨባጭ የሆኑ ነገሮች መኖራቸውን ካሳየ እግዚአብሔር አለ ወደሚለው ትሄዳለህ። ስለዚህ ወደዛ ነገር እየተጠጋ ልትሄድ ነው። ስለዚህ እነዚህ ነገሮች መደበቅ አለባቸው። ሰው ማደንዘዝ አለብህ። እንዲነቃ ልታደርገው አትችልም። ምክንያቱም በዛ በረገድ ከሄድ ሰው ሊነቃና ሊጠይቅ የተሳሳተም ጥናት ደግሞ ሊያቀርቡ ይችላሉ። አውቀው በጣም የሚያወዛግብ ለምሳሌ እኔ አሁን አንድ የሆነ ጥናት ላይ በቡና ላይ ብቻ እንኳን ያጠኑ አምስት ፕሮፌሰሮችን አቀረቡና አንደኛው የኮንስፓይረሲ ፕሮፌሰር ነው የራሳቸው አቀረበና በጣም ቆንጆ ነው ጥሩ ነው እንደዚህ ነው እንደዚህ ነው ብሎ ጥሩ ነገር አቀረበ። ማለቴ ስለ ቡና። አንደኛው ደግሞ ኮንስፓይረሲን የሚቃወም ፕሮፌሰር ነው። ስለ ቡና ሳይድ ኢፌክት ጥሩ ባልሆነ መንገድ በሌላ አይነት ነገር አቀረበ። ስታርባክስ ደግሞ የራሱ የሆነ ፕሮፌሰሮችን አዘጋጅቶ ቡና እንዲሸጥለት ማስታወቂያ በሚመስል መልኩ ይሄን ቡና ብትጠጡ ይሄን እንደዚህ ብታደርጉ በዚህ ሰዓት ብትጠጡ ብሎ ሰዓቱ ሙሉ ተናግሮ እንትን አለና በዓለም ላይ ብዙ ጥናት የሚያደርጉ ፕሮፌሰሮችና ዶክተሮች አሉ። እነዛ ዶክተሮች ለማን ከየትኛው ተከፍሏቸው ለማን እንደሚያጠኑ ስለማይታወቅ በስም ፕሮፌሰር ጥናቱን መቀበል ጥሩም አይደለም ማለት ነው። አሁንም አንተ እንደምትለው ስለ ዓለማችን ምድር ጠፍጣፋ ናት፣ ክብ ናት፣ ወይም ደግሞ ይሄ ነገር እንደዚህ ነው፣ ጨረቃ ላይ ሄደናል አልሄድንም ወይ፣ ፕሉቶ የመጨረሻ ፕላኔት አለች የለችም በሚለው የሚጠኑ ጥናቶች ሁሉም ውስጥ ኮንስፓይረሲ አለ፣ ሴራ አለ ነው እያልኩ ያለሁት። ትክክል ነው አይደለ? በትክክል። ስለዚህ አሁንም አወዛጋቢ ጥናቶች እግዚአብሔር እንዳይኖር ወይም ደግሞ የለም እንዲባል ነው የሚሰሩት ማለት ነው። ያለማቋረጥ ትውልድ ላይ የሚሰራ ለዛ ነው። ያለማቋረጥ ትውልድ ላይ የሚሰራ ምክንያቱም እግዚአብሔር መኖሩን ጣል ካደረክለት ትንሽ የማሰብ ግን ታጣድፈዋል፣ ቢዚ ታደርገዋል። አሁን እኛ ከዜሮ ክፍል እስከ 12 ነው አይደለም ትምህርት የሚሰጠው። ዜሮ ቁጥር ውስጥ ገብታ ነው፣ ግን እንደ አንድ ብለህ መጀመር ያለበት ትምህርት ቤት ከገባበት ጀምሮ ነው። ስለዚህ 13 ዓመት ነው የምንማረው አይደለም። ያቺ 13 ደግሞ ብዙ ጊዜ የምትጠቅሰው በመናፍስቱ ዓለም 13 ቁጥር ዮሐንስ ላይ ምዕራፍ 13 ነው የምትጠቅሰው። አውሬው የሚነሳበት ነው። እንግዲህ ለትምህርት ለምን እንደተሰጠን ከሚለው ጋር ነው። እስቲ በ13 ላይ እስቲ ንገረኝ። እኔ እኮ እሱ እውቀት ነው የሚገርመኝ። እስቲ ለምንድን ነው ይሄን ቁጥር የሚፈልጉት? እንግዲህ ቁጥር ላይ እንግዲህ ብዙ ነገሮች አሉ ተጽፈዋል። እንግዲህ አሁን አንተም ከመጽሐፍ ቅዱስ አጣቅሰህ ልታወጣቸው ቁጥሩ ላይ እንግዲህ በመናፍስቱ አሰራር ብዙ ድግምትና መተት ይለያያሉ ይባላል አይደለም። እኔ በዛ ላይ ማብራሪያ ስለማልፈልግ ነው የምረዳበት አንግል አለ ትምህርቱንም ከማወቅ በዛ ውስጥ እንግዲህ የተወሰነ ጊዜ ጸልይ ይባላል። አሁን ሰባት ፍጹም ቁጥር ነች ለኛ። ሰባት ጊዜ መዝሙረ ዳዊትን መዝሙር 90 ለምሳሌ ጸልየ ከብዙ ነገር እንደሚጠብቅ ብዙ ነገሮች አሉ በጸሎት ዙሪያ ላይ የምትጸልይባቸው። በዛው ልክ ደግሞ የዲያብሎስን ማሰራር ቁጥሮች የሚፈልጋቸው ቁጥሮች አሉ። 33 የጌታ ኢየሱስ ክርስቶስ እድሜ ነው።
33 አመት ከስንት ወር ነው የቆየ? ከ3 ወር ነው የቆየ። 33 ትመጣለች ማለት ነው። አዎ። ስለዚህ አሁን 33 ለምንድን ነው ደጋግሞ ብዙ ጊዜ ቦታ ላይ የሚጠቀሙት? እና የፊደሎቹን አሁን እንግዲህ ያው የቡናውንም ተከስ አርገልኛል። ሁሉንም ተክሰን በጣም ሊለጠጥ የሚችል አርስቶች ናቸው። አያልቁም እነዚህ ነገሮች አውርተናቸው። ግን ብናወራቸው ደስ ይለኛል። ያው ከጊዜው አንፃር ብቻ እናነሳቸዋለን። ተክለልና አረጋቸዋለን ግን እና 33ን ለምን ይወዷታል? ሳይ የጌታ ኢየሱስ ክርስቶስ ስለሆነ በትንሳኤው እኛ ትንሳኤውን እናከብራለን አይደለም? 33 ከዛ ከሶስት ቀን በኋላም ተነሳ። ከሶስት ቀን በኋላ ተነሳ። አዎ። ስለዚህ 33ን ስናያት የክርስቶስ እድሜ ስለሆነች ዲያብሎስ ክርስቶስን ድል ነሳሁት የሚለው ቁጥር ነው እንግዲህ ያቺ ቁጥር የምትታየው በእሷ። እኛ ግን ክርስቶስ የተነሳበትን ነው ትንሳኤውንም ነው የምናከብረው። ስለዚህ እሱን ገደልኩት ብሎ ነው አይደለም ዲያብሎስ የሚያስበው። እንዴት አድርገው የሰውን ልጅ እንደሚያስነሳ ግን አልተረዳውም፣ በፍጹም አላወቀውም። በስጋና ወደሙ አሁን በስጋ ወደሙ አሁን እኔ ክርስቶስ በገለጠልኝ ጌታ መድኃኒዓለም በገለጸልኝ መጠን የስጋ ወደሙ መጀመሪያ እንደገባኝ ቀጥታ ወደ ስጋ ወደሙ ነው የሄድኩት። ወደ ስጋ ወደሙ ሄድኩኝ። ቢገለኝም ቢያድነኝም እሱ ነው አልኩኝ። ምክንያቱም ይሄ ዝርዝሩን ነገር ለመረዳት በጣም ከአይምሮ የበላይ ሆነ። በቃ የማልረዳው ነገር አለ። በእናቴ ምክንያት ነው ይህንን የሚያወቅኩት እሷ ከተያዘች በኋላ እና 33 ነው ስትጠራልኝ። አሁን ጂ በአልፋቤቱ ማለት ነው፣ ፈረንጁ አልፋቤቱ ጂ ስትሄድ ስትቆጥራት 28 ናቸው መሰለኝ፣ አይደለም አልፋቤቶቹ። ከዛ ደግመ ስትቆጥረው ነው መሰለኝ ጂ 33ኛዋ ብቻ ትመጣለች። ደግመ ዞራው 28 ብለ ዜድ ላይ ደርሰ እንደሆነ ከዛ በኋላ ኤ ቢ ሲ ዲ ኤፍ ጂ ስት 33 ላይ ትመጣለች። ጂ የእነሱ ምልክት ነች። እነዚህ ስማቸውን ባልጠቅሰውም ሴክረት ሶሳይቲዎች ሚስጥራዊ ማህበረሰቦች ማለት ዓለምን የሚያንቀሳቅሷት ማለት ነው። በእነሱ ጂ በጣም ተመራጭ ቁጥር ነች። ጂ አሁን ትልቅ ቁጥር ነች። 33 ላይ ታርፋለች እና 33ን በጣም ይወዷታል። 13ን እንዳልኩ ትጠራለች እና ደግሞ ፍራይዴ ደ 13 የሚባለው ነገር አለ። አርብ 13ና በጣም ከባድ ቀን ነው በዛ ቀን ይላሉ። እንግዲህ አርብ ዕለት ስቅለቱን የጌታ ኢየሱስ ክርስቶስ 13 ደግሞ ምዕራፍ 13 ዮሐንስ ራእይንም እዛ ላይ ይጠራልናል እና 33ን አጥብቀው ይጠቀሟታል። በብዙ ቦታ ላይ ትጠቀሳለች። ድንገት ምናልባት አሁን ራእይ ዮሐንስ 13 ላይ ሊያውም ቁጥር 6 ላይ ነው አውሬው ተሳዳቢ እንደሆነ የተነገረው። በእግዚአብሔርን ስሙን በሰማይ የሚያድሩትን ይሳድባል። በሰማይ የሚያድሩ ሁለት ናቸው፣ መላእክትና ቅዱሳን ናቸው። ድንግል ማርያምም ናት። እግዚአብሔር ማደሪያ የተባለችውም እግዚአብሔርና ስሙን ይላል። እነዚህን ስድስት ነገሮች የሚሳደበውም ራሱ ስድስት ነገር ነው። ቁጥር 6 ላይ ነው ያለው፣ 13ኛ ምዕራፍ ላይ ነው ያለው። እነዚህን ነገሮች እነሱ ከቁጥር ጋር በተገናኘ ራሳቸውን ይገልጠናል ብለው ስለሚያስቡ እንዲሁም ቁጥር ውስጥ ደግሞ የሚሰሯቸው ሴራዎች ስላሉ ከክርስቶስ ጋር የሚያገናኙት አለመወለዱን ተወልዶ መጥቶ እንኳን አድኛለሁ ቢልም ደግሞ በእሱ ስም መምጣታቸውን ይመጣሉ ስለተባሉ በስሜ ይመጣሉ ስላላቸው ዳግማዊ አዳም ክርስቶስ መምጣቱን ለመካድም ጭምር የሚጠቀሙበት ሲስተም ይመስለኛል ሳስበው። አሁን በመጨረሻው ዘመን መቼም ከማን ወገን እንደሚመጣ የታወቀ ነው አውሬው። ስለዚህ ክርስትናን እየተቃወመ ነው መምጣት ያለበት ብዬ አስባለሁ። ክርስትናን እየተቃወመ ለመምጣት ደግሞ የክርስቶስን አመጣጥ እየተከተለ እድሜውንም የዚህ ምድር ላይ ያስተማረበትም ጊዜ 3 ዓመቱንም ስሙንም ሁሉ ነገር ይዞ ነው የሚመጣው። አስተምህሮን እየጠመዘዘ ነው የሚመጣው። በትክክል ለዛ ነው ብዬ አስባለሁ እኔ። በትክክል እና በ33 ዙሪያ አሁን ከሀገራችን እንደው ትንሽ ጠቀስ ባረግ ማለት ሰፊ ነው ያርስት። አሁን ቀዳማዊ ኃይለ ሥላሴ ጣሊያን ሲገባ ጣሊያን ለምሳሌ ለኢትዮጵያ ተመረጠች ከአውሮፓ ውስጥ። እነ ጀርመን አልመጡም። እንግሊዞችም ያው ያለማቋረጥ ብዙ ጊዜ ሞክረዋል። ያው መጽሐፍ ሄኖክን የሚወስደው እንዲያውም ጄምስ ብሩስ የሚባለው በ17ኛው ክፍለ ዘመን ወደዛ አካባቢ ላይ ነው። እሱም ላይ እንመለስበታለን ካረሰው አስታውሰኝ እና አለ። እሳቸውም ወደ እንግሊዝ በግዞት በሄዱበት ጊዜ እዛ ቆዩ። ከዛ በኋላ ተመልሰው የገቡት በ1933 ዓመተ ምህረት ነው። 33 ዓመተ ምህረት ከዛ በኋላ ከገቡ በኋላ ያው ብዙ ነገሮች ያው በድርድር ነው። ብዙ ታሪካዊ ይዘት አለው ብቻ 33 እዛች ላይ። ከዛ በኋላ ግን አብዮታዊ አዋጁ ከታወጀ በኋላ
እሳቸውንም ከስልጣናቸው ያወረዷቸው ጊዜ በ1966 ላይ ነው። 66 ላይ 966 እዛ ላይ ትመጣለች ዓመተ ምሕረቷ። እና ያስ እንዴት ነው? አጋጣሚ ነው? አሁን አጋጣሚ እንዳልሆነ የምናውቀው ነገሩን እያሰላ ነው ስንሄድ ነው። ትክክል። በጣም ተገል እዚህኛው መንግስት ላይ ብቻ ሳይሆን አጠቃላይ ሁኔታዎችን ስናያቸው። አዎ፣ ማለት ያው ያለፉትን ታሪኮች ስናነሳ ማለት ነው። እና በ33 ገቡ፣ በ66 ላይ ቀኖችን እየቆጠሩ ነው። ለእሳቸውም ከመጡ በኋላ መቼም ብዙ ስራ የሰሩ ንጉስ ናቸው በኢትዮጵያ ላይ። በዚያም ረገድ ደግሞ አንዳንድ ነገሮች የሚጠቀሱ አሉ፣ ግን ያው በጥንቃቄ ልንገልጽ እንሞክራለን። ያው ምክንያቱም ድሮም ብለናችሁ ነበር የሚል የሚነሳ አለ። አሁን አንተ መምህር ተስፋዬም ብዙ የምትሰራቸው ነገሮች ብዙ ሰዎችን ያዳኑ፣ ብዙ የሰዎችን ህይወት የለወጠ ስራዎችን እየሰራ ነው። አንዲት ግድፈት ግን ብትሰራ ያቺ ግድፈት እንደው በፐርሰንት እንኳ ብታሰለው እሷ ነች ጎልታ የምትታይ ሁል ጊዜ። ያ የሰራው 1000 ሰው ብታድን እና ወይ ወይ እንዴት ልበል፣ ቁጥሩን አንዳንድ ቁጥር መጥራት ራሱ አደገኛ ስለሆነ ባለንበት ከዛ ውስጥ ራሱ እንደው 800 ሰው አደደ እንደሆነ እና አንድ ሰው ከዛ ውስጥ እንደው ቢጎልብህ የዛን ሰውዬ ታሪክ አጉልተው አውጥተው ነው እንጂ የሚያወሩት፣ ያ ሁሉ ነገር ዋጋ ያጣል። እና አሁን በእሳቸውም ስራ ያው አንዳንድ ነገሮችን ጠቀስ አድርገን የምናልፋቸው አለ። በእሳቸውም ዘመነ መንግስት የነበሩ እስካሁን ሰዎችም አሉ፣ እነሱ ነው መጠየቅ ይቻላል እነዚህ ጉዳዮች እና መንፈሳዊ ዓለም ምንም ግንዛቤ አላቸው እሳቸው። ግን ከዛም ሲለቋቸውና ሲመጡ በስደት በነበሩበት ጊዜ ያው ፎቶቸውን ስናይ እንደዚህ ነጠላቸውን፣ ነጭ በለጫቸውን፣ ተፈሪ ሱሪ ይባል ነበር ተነፋንፎን እና ከጫማቸውና ከኮፍያቸው በስተቀር ሙሉ ኢትዮጵያዊ ይዘት ያለው አለባበስ ነበር የሚለብሱት። ከዛ ግን መመለስ ከጀመሩ በኋላ ግን ከረባትና ኮሊታ ሱፍ፣ ከዛ በኋላ የወታደራዊ ማድረግ ያለች ሆነ። መጨረሻ ላይ የቀረችው በቃ ነጠላ ካቦዋ ብቻ ነች የቀረችው። 5 ዓመት ነው ቆይቶ የመጡት ይመስለኛል። 5 ዓመት ቆይቶ ነው የመጡት። በደንብ ባህሉን ወርሰውት ነው የመጡት። አዎ፣ መቼም ከዛም በፊት ፈረንሳይ ሄደው ተምረዋል። ፈረንሳይኛ ሙሉ ለሙሉ ፍለንት ተናጋሪ ይናገራሉ። እና በልጅነታቸው ተልከው ነው እዛ አባታቸው ራስ መኮንን ጉዲሳ ናቸው የላኳቸው። እና በአጼ ምኒልክ ጊዜም ራስ መኮንን ጉዲሳ እና አጼ ምኒልክ የወንድማማች ልጆች ናቸው ይመስለኛል። እና ከዛም ተምረው መጥተዋል እሳቸው። እና ከዛ በኋላ ግን የነበረው ትውልድ በሙሉ ከረባት የሚለብስ ነው የሆነው። እስከ ተወሰነ ጊዜ የነበሩት ባላባቶችም አርበኞችም ባህላዊ ልብሳቸውን ይለብሳሉ። ከዛ በኋላ ግን ራስ አበበ አረጋይንም ብናስታውስ እሳቸውም ካቦዋ ብቻ ነች የቀረችው። ከዛ የሚሊተሪ ልብስ ነው የለበሱት። ሚሊተሪ ልብስ ነው። ከዛ ይህንን ልብሳችንን አውልቀን መጣል የራሳችን የሆነ ነገር መጣል ጀመረ። ይሄ ነበረ ኖርማል ልብሳችን እኮ አይደለ? ትክክላችን፣ የኛው ልብስ ይሄ ነበር። ዛሬ የምንለብሰው ይሄንን ለበዓልና ለድግስ ለሰርግ፣ ለበዓልና ለንግስ ለሰርግ ነው። ይገርማል። ይሄ ግን አሁን በየቢሮ የሚለበስ ትክክለኛው የኢትዮጵያ ባህል እንደነበር የዛሬ 70 ዓመትና 80 ዓመት የነበሩ ፎቶዎች፣ ቪዲዮዎች ያሳያሉ። ሁሉም ነጭ ለብሶ ነበር የሚሄደው። በትክክል ነጭ መሆኑ በራሱ ትርጉም አለው፣ የመላእክት ባህሪ ነው። ግን ደግሞ ዛሬ በጣም ለተወሰኑ ቀናት ብቻ እንዲሆን ያደረገው ይሄ ከነጮች የመጣው ይሄኛው አካሄድ ነው ማለት ነው። ከምዕራባውያኖች የመጣ አካሄድ፣ ከምዕራባውያን ከዛ በዛ ተለመደ። ሁሉም ከረባት ለባሱ እና ኮሌታና ከረባት ራሳቸው ጥያቄ ውስጥ የሚገቡ ናቸው ለእኔ ማለት ብዙዎቹም በድምዳሜ ባልናገርም ጥያቄ ውስጥ የሚገቡ ናቸው ብለው ሰው የራሱን እይታ ይደምድምበት። አሁን ኮሌታ አሁን ለምን ይጠቅማል? ከረባት ካልሆነ ሌላ ለምንም ነገር የሚጠቅመው ነገር የለም። በእኛ በአብያተ ክርስቲያናት ስል ስታይ ደግሞ መላእክት አንገታቸው ብቻ ሆና ክንፋቸው ወደ ጎን እናያታለን፣ በግራና በቀኝ ያቺ ኮሌታ ነች እኛ የምናያት በቃ በአብያተ ክርስቲያናት ስል እንጂ የመላእክቱንም ብታይ ግጥም ያለ እዚች ድረስ ያለ ኮሌታው የተዘጋ ዙር የሆነ አለባበስ ነው ያላቸው። ወጥ ነው ወጥ ነው እና ያለባበስ ራሱ ኮሌታን ብቻ ገጥሞና ሱፍ ብታመጣው መሀሉ ላይ ዳይመንድ ታገኝበታለ። ዳይመንድ ራሱ ሲፍ ያቺ ዳይመንድ ትመጣለች። ከረባቷ እዚህ አንገቷ ላይ ያለችው አንገቷ የተቆለፈችው ነገር ዳይመንድ ስታይል ነው ያለ። አሁን ይሄ ሱፉ በቪ ሼፕ ይከፈታል፣ ኮሌታ ደግሞ እዚህ ጋር ክፍት ነች ልች እዚህ ጋር ስትዘጋው እና ሁለቱም ስታያቸው ዳይመንድ ቅርጽ ይመጣል። ዳይመንድ አሁን በዓለም ላይ ትልቁ እንቁ የሚባለው ነው። በእንቁዎች ወይ የከበሩ ድንጋዮች ከሚባሉት ውስጥ ነው። እና ዳይመንድ ደግሞ በቁጥሩ አፈታት ማለት ነው። ይህን ቁጥር አፈታትን ያው ጥልቀቱንም ባንሄድበት ፓይታጎራ ኒምሮሎጂ ይባላል። በዛ ውስጥ ሲፈታ 33 ላይ ይመጣል።
በፓይታጎራን ኒውመራሎጂ ማለት የኛው ትንሽ ሰፊ ሀተታ ስለሚፈልግ በዛ ቁጥር ውስጥ ሲፈታ 33 ቁጥር ላይ ይመጣል። እና ይሄ ዳይመንድ ከመንፈሳዊ ነገር ጋር ምን ያገናኘዋል? ምንድን ነው የሚያገናኘው? አሁን በ33 ዜራ ስንነሳ ዳይመንድ አሁን ምን ያገናኘዋል ስትል፣ አሁን ዳይመንድን ስናየው ምንን ይመስላል? የኮከብ ቅርጽ ነው አይደለ? ኮከብን ነው የሚመስሉ። አሁን ዳይመንድን ብታንጠለጥሮ አየር ላይ በጨለማ ውስጥ ብታየው የሚያብረቀርቅ ኮከብን ነው የሚመስሉ። በቀጥታ የኮከብ ምልክት ነው እና ኮከብ ነው። ኮከብ ይልን መጽሐፍ ሄኖክ ላይ ስለ ኮከብ ቆጠራ ስለምን ያስተማራቸው ዳይመንድ ነው። ኮከብ ይል ይላል። እና ዳይመንድ አሁን እንግዲህ ስለ ኮከብ እንግዲህ ስናነሳ ደግሞ ወደ ወደቀው ኮከብ እንመጣለን። የወደቀው ኮከብ ማን ነው? ኢሳያስ ምዕራፍ 14 ቁጥር 12 ላይ ነው የሚናገር ይመስለኝ፣ አንተ የንጋት ኮከብ ሆይ እንዴትስ ወደክ የሚለው ላይ ነው። እና እዛ ላይ በእንግሊዘኛው ላይ ኦ ሉሲፈር የሚለው ቃል የሚመጣው እዛች ላይ ነው። እንግሊዘኛው መጽሐፍ ቅዱስ ላይ ኦ ሉሲፈር የሚለው ቃል ይመጣል። ኦኬ። ሉሲፈርን ደግሞ በአለቃ ኪዳነ ወልድ ክፍሌ ይሳቸው ምንድን ነው የንጋት ኮከብ ሉሲፈርን እሳቸው ተርጉሞታል። እና ኢሳያስ ምዕራፍ 14 ቁጥር 12 ጠቅሰውታል። እንግዲህ ምዕራፏን ጠቅሰዋታል። ኦኬ። ስለዚህ የበፊቱ መጽሐፍ ቅዱሶች ላይ አለ ማለት ነው። ይኖራል የሚል ግምት አለኝ። እሱን እንግዲህ ማየት አለብን። ሉሲፈር የሚለው መጽሐፍ ቅዱስ ላይ አለ ማለት ነው። እሳቸው ያንን ከጠቀሱት በዛ ጊዜ እንግዲህ እሳቸውን ስናይ መቼም በጣም ደስ የሚለው ደግሞ ሁለት መዝገበ ቃላቶችን ሳይ የአለቃ ኪዳነ ወልድ ክፍሌና የከሳቴ ብርሃን ይሳቸዋል። አሁን ሁለቱን በንጽጽር ሳይ ሁለቱንም ስራቸውን ወደዋለሁ፣ እጅግ በጣም ወድጀዋለሁ። ምክንያቱም አብራርተው መጽሐፋቸው ትልቅ ነገር ነው። አለቃ ኪዳነ ወልድን ስታያቸው እንዲህ የአበሻዊ ልብሳቸውን እንደለበሱ ነው። በዛም ወቅት ደግሞ ኢየሩሳሌም ነበሩ ይላል መጽሐፍ። በሷ ሀገር ሆኖ እንደዚህ መልበሳቸው ራሱ ከዛ ተጠርተው ነው። ቀዳማዊ ኃይለ ሥላሴ ጠርተዋቸው ትንቢተ ሕዝቅኤልን ተርጉምልኝ ብለዋቸው ሰርተው ነበር ያንን ሲሰሩ የነበረው እና መጽሐፋቸውም ላይ ያንን ልብሳቸውን እንደለበሱ ነው። በጣም ደስ የሚል አለባበስ ነው። የከሳቴ ብርሃንን አቶ ናቸው ማረጋቸውን ከተሳሳትኩ አለቃ ኪዳነ ወልድ ነው። አይ የከሳቴ ብርሃን አዎ፣ በቃ ሙሉ በዛ ነው የሚጠራው። እሳቸውን በከረባት ነበሩ። አሁን ከረባት አሁን የባብ ምላስ ነው የሚወክለው ብል ማን ይቀበለዋል? ከባድ ነው አይደለም? ግን ሳያውቁት ነው እነሱ እንግዲህ እዚህ ነገር ውስጥ የገቡት። አሁንም የሚያውቀዋለ ወይ ነው ጥያቄ። የለም፣ ምክንያቱም አንገት ላይ ሶስት ማዕዘን ትቀመጣለች፣ የፒራሚድ ምልክት ነች እሷ። ከዛ በኋላ ከረባቱ እንደወረደ መጨረሻ ላይ እንደዚህ እንደ ቪ ሼፕ ትሆንላት። የቪ ሼፕዋ ግን ስትወጣ እሷን አሁን ቪ ሼፕ ባወጣት እንደ ባብ ምላስ እንዲመንታ ነው የምትሆነው። ከስርም ሌላ ምላስ ትላለች አለ። እሱማ ታጥፋ ነው እንዲ ከአንድ ጨርቅ ላይ ቆርጠ ብታወጣቸው አሰራሩ ያ ነው። ግን አወጣጡ አሁን ይሄ እንደዚህ ቪ ቢሆን መቼ ምልክቱም በእጅ ባሳዩ፣ እዚህ ውስጥ ግን ከረባቱን ብትከተውና ከዚህ ውስጥ ብታወጣ ያቺ የባብ ምላሷ እዛ ላይ ትወጣለች፣ በስውር ማለት ነው። ዲያብሎስ ሁሌ በግልጽ አይዋጋንም። በግልጽ የሚዋገበት ጊዜ አለ። ብዙ ነገሮቹ ግን በጥበብ ነው። አሁን እዛ ምዕራፍ 13 ቁጥር እንደ ህግም ሆኖ ከረባት ቀይ ነበረ በብዛት ድሮ፣ ዛሬ ቫለንታይን በቀይ ልብስ እንደሚደረግ ሁሉ ከረባት ድሮ በቀይ ነበረ። በዛሬ ደግሞ የህንድ ውስጥ ምላሷን የምታወጣ ጣወታለች። ስሟን ለጊዜው አላወኳትም እና ምላስ እንደዚህ ረጅም ሰዓት አውጥተው እንትን እንደዚህ እንዲያውም እንደነ ሪሃና ምናምን ያሉት ምላሳቸውን እያወጡ ሁሉ በፎቶ ይታያሉ። ልብሱንም ለብሰውታል። እና ይሄ ከረባቱ ጋር በተገናኘ የጣወቱ የዛች ጣወት ምሳሌ ነው። የሴት ዛር ወንዶች ሊና ለምታርፍ የሴት ዛር መንፈስ ነች ተብሎ ነው የሚታሰቡ። እና የህንድ ወንዶች አብዛኛው ጊዜ ሴታ ሴት ባህሪ ያላቸውም ከዛ ነው የሚባሉ ይመጣለ። በዛር ዙሪያ እንመጣለን። በጣም የተገናኘ ነገር አለው። እኛ ጋር ቡዳ ዲክሽነሪ ላይ ቡዳ እኮ ትርጉም የለው። ቡዳ አማርኛ ቋንቋ አይደለም። በእንግሊዝኛው ኢቭል አይ ይሉታል። እኛ አሁን ኢትዮጵያ ውስጥ ቡዳ የሚባል አማርኛ ቋንቋ የለም። መጤ እንደሆነ የቡዳ መንፈስ የምታውቀው በዚህ ነው፣ ከውጭ ወደዚህ የመጣው የቡዳ መንፈስ እና ቡዲዝ ወይም ቡዲስት ወይም ደግሞ የቡዳ ቡዲዝም እምነት ተከታዮች ቡድሀ የሚባለው እንዴት ከአይን ጋር ሰርድ አይስ ብለው እዚህ ጋር ከአይን ጋር እንዴት እንዳመጡት እያንዳንዱ ነገር እዚህ ይመጣል ማለት ነው። እና ሁሉ ነገር ወደ ኢትዮጵያ የመጣው እዚህ ያለውን ለመናድና ለማፍረስ እንደሆነ አንተ ከምታወራው ጋር ተያያዥነት አለው። አጼ ኃይለሥላሴ ብዙ የሰሩት ስራ ቢኖርም እሳቸውን ግን ኮንስፓይረሲ ውስጥ ከተዋቸዋል። እዛ በሄዱበት ሰዓት ላይ በማያውቁት መንገድ ሲያወሩ መሰምታቸው ከሆነ እኛ እያሉ ነው የሚያወሩት።
እኛ ያያሉ ነው የሚያትና እሳቸው እኛ ማለታቸው ኢትዮጵያና ራሳቸው ማረጋቸው ነው። ግን ደግሞ ኢትዮጵያ ዩቶፕ ተብሎ በሚጠራው ስሟ በጥንት በተለያዩ የጥንት ወጪ ጻፊዎች በዛ ስሟ የሰጧት ግሬስ አለ ለኢትዮጵያ። እሷ መስላቸው መተው እዚህ በጣም ብዙ ጣልናት አፈረስናት ናድናት ብለው ሲያስቡ እነሱ ኢትዮጵያን በሳሉበት በዛኛው ወቀታቸው አጼ ኃይለ ሥላሴ ሲያገኙ የኢትዮጵያ ንጉስ አገኘ ነው የኛ አባል አደረግ ነው ብሎ በሚያስቡት ሴራ ውስጥ ነው የከተቷቸው ብዬ ልልፈልግ ነው። ያ ሴራ ነው አሁን ዛሬ ላይ ኢትዮጵያንም ለማፍረስ ቀደም ኦፍ ማይክ ስናወራ ከካሜራዎች ስናወራ ምን ስትል ሰምቻለሁ? ያድዋ ጦርነት አልተጠናቀቀም ስትል ሰምቻለሁ። ምንድን ነው እስቲ እሱ? ያድዋ ጦርነት አልተጠናቀቀም ማለት እንግዲህ አውሮፓ ምዕራባውያኖቹ እንግዲህ ከጅምሩ ብዙ ጥበባት የነበሩትን አሁን እንግዲህ ወደኛ ሀገር አሁን ጥበባት ተብሎ የሚታዩትን ማለት ነው አሁን ጥበብ የሚለውን ነገር እዚህ ኖት ከወሰድኩት ላይ እናያለን። ጥበብ ምንድን ነው? በዲክሽነሪያችንስ ምን ብሎ ይፈታል? አሁን እንግዲህ የአውሬውን ቁጥር ይሄ ነው ብሎ ከዘረዘረ በኋላ እዚህም ላይ ጥበብ አለ ይላል። እዚህም ላይ ጥበብ አለ ሲል ምን ማለት ነው? አሁን አንተ በመልኩ ታያለህ ማለት የተሰወረ ነገር አለ ማለት ነው። ጥበብ ማለት ዝም ብሎ ተራ አይደለም፣ ተራ ነገር አይደለም፣ በስውር የተቀመጠ ነገር አለ ማለት ነው። እና አሁን ከጠቀስክልኝ ወዲያ እንግዲህ ቅድም አሁን ምን ነበር የጠየከኝ? አድዋ አልተጠናቀቀም። አድዋ አልተጠናቀቀም ትለው ኢትዮጵያ ላይ ለምን ሮማያኖች ተመረጡ የሚለው ነው። አሁን ሮማያኖቹ ለምን ተመረጡ? ሮማያኖቹ እንግዲህ የተመረጡት በአጼ ሱስኒዮስ ጊዜ ነው። ካቶሊክ ይሁን ተብሎ ብዙ ወደ 8000 ሰማዕታት ናቸው በቃ በአንድ ቀን የሞቱት። ከዛ በኋላም ነው እንደገና የእሳቸውም አቡነ ዘርዓ ቡሩክ ነበሩ መሰለኝ በዛ ጊዜ አላውቅም ነበር 16ኛው ክፍለ ዘመን ነበሩ። አዎ መጨረሻ ላይ በ15 መጨረሻ ኦርቶዶክስ ትንገስ ብሎ ከዛ ምላሳቸውም ተጎልጉሎ ከዛ በኋላ ተመልሶ እንደገና ወደ ኦርቶዶክስ ተመልሶ የመጡበት ጊዜ ማለት ነው። ልክ ነው። እና ሮማያኖቹም የተመረጡት በኔ እይታ ማለት ነው እቺ ኦርቶዶክስ ተዋህዶ ትክክለኛ ሃይማኖት ስለሆነች ያቺን ለማጥፋት የማይደረግ ነገር የለም። ምክንያቱም ዲያብሎስ መጀመሪያ ነገር የሰውን ልጅ ከእምነቱ ማውጣትና ነፍሳትን ሰብስቦ ወደ ሲኦል በሰራዊት ብዛት እንግዲህ አሸንፋለሁ ብሎ ነው የሚያስበው ይመስለኛል። አላቅም እንግዲህ ነፍሳቶችን ለምን ሰብስቦ ወደ ሲኦል መሄዱ ለምን አስፈለገ? እና መዳኛም እንደሆነች እየታወቀ ሄደ። ብዙ ጻድቃን ሰማዕታቶችም እናቃቸው ብዙ ነገር አሳይተናል። ስለዚህ ያን መናድ ነው። እና ቅዱስ ላሊበላን ስንመለከት አሁን ከዚህ ጋር በተያያዘ ይሄ እውቁ ቤተ ክርስቲያን ቤተ ጊዮርጊስ የሰራው ወደታችን ነው። እስካሁን ድረስ ትንግርት ሆኖባቸዋል። እንዲሰራ የለም እንግዲህ መለኮታዊ ነገር ካልሆነ ከላይ የሚላክልን ነገር ካልሆነ በስተቀር በሰው ጥበብ እንደዛ ወደታች አሁን እንግዲህ ሁላችንም ግማታ የሆኑ ሁሉ የምናየው ነገር ወደ ላይ ነው። እድገታችን ወደ ላይ ነው። ወደታች የሚሰራ የለም። ወደታች እንግዲህ ሊደበቅ ያሰበ ካልሆነ በስተቀር ወደታች የሚሰራ የለም። ቤተ ጊዮርጊስን ነው የሰራው። ሰማዕቱ ቅዱስ ጊዮርጊስ የሮማውያን ወታደር ነበረ። ሮማውያኖች ነበሩ ጌታ ኢየሱስ ክርስቶስን የሚሰቀሉት አይደለም፣ ጲላጦስ ሮማውያኖች ናቸው። እና በሮማውያንነታቸው ኢትዮጵያ ይችን ሃይማኖት እንግዲህ ለማጥፋት ከሮማ የተነሳ አንድ ኃይል አለ ማለት ነው። እንግዲህ አሁን በመናፍቃንም ደረጃ ስታይ መጽሐፍ ቅዱስን አስይዙ ግን አሰራሩ ግን ሌላ ነው። ኦርቶዶክስም እንግዲህ እንደመጣች ኦርቶዶክስ ራሱ ከስም አመጣጡ ቀጥተኛ ነው አይደለም? ያልተዛባ ያልተበረዘ ያልተከረዘ እንደወረደ ነው የሚወጣው። ከዛ ሲከፈል ነው ሌሎቹም ነገሮች ሁሉ የመጡት። ግጂ እንደወረደ ከሐዋርያቶቹ ጀምሮ ያለው ነገር ሳይቀየር ስታመጣው ኦሪጂኑን ነው የምትፈልገው። በቃ ሁሌም እኛም ራሳችን ከእቃ እንኳ ስንፈልግ ኦሪጂናል ነው ወይ ብለን ነው የምንጠይቀው እንጂ ኮፒ አንፈልግም። እኔ አሁን የሆነ ኮፒ ስልክ መጥቶልኝ እየሞቀ አስቸግሮኛል ኦሪጂናሉን ባለመግዛቴ። ስለዚህ አሁን የአድዋ ጦርነት ላይ ስንመለስ ደግሞ አጼ ምኒልክ ከእነሱ ጋር በሚዋጉበት ጊዜ ቅዱስ ጊዮርጊስን ይዘው የዘመቱት ሰማዕቱ ቅዱስ ጊዮርጊስ ከሮማ ሆኖ በኢትዮጵያን ወገን ቆሞ ነው ድል ያደረገው። የራሳቸው ዜጋ ነው፣ በኢትዮጵያ በኩል ሆኖ ራሳቸውን ወጋቸው ምክንያቱም ጉዳዩ የሃይማኖትና የህልውና ጉዳይ ነው። አዎ የህልውና የሀገር ጉዳይ ነው። እና ደግሞ ከዛም ውጭ ደግሞ ሃይማኖትን የማጥፋት ስራ ነው የሚሰራው። ስለዚህ በዛ መልኩ መጣ። የጊዜ መለኮታዊ ኃይል ያለበት ጦርነት ነበረ፣ እዛ ላይ ተፈጸመ። ግን ያቺ ቂም በቀል ግን አልተረሳችም። አሁንም ቢሆን ዲያብሎስ ሊበቀለን የሚፈልገው መቼም ቢሆን ከስጋው ደግሞ እንድንርቅ ነው። በስጋው ደግሞ የሚገኘውን በረከት በሙሉ እንድናውቅ አይፈልግም። ስለዚህ ሃይማኖቷን ካጠፋት
ብዙ ነገሩን በዛው ውስጥ ያለውን አሰራር ከሸረሸርከው የሰው ልጅ ንፍሳቶችን እንደልብ ማግኘት ትችላለህ። ስለዚህ በሚችለው አቅም በየትኛው ማቅጣጫ ይሰራል። እና ያድዋው ጦርነት ለምን አልተጠናቀቀም? መከራችን እስከመቼም አላቋረጠም? ምክንያቱም እሳቸው ካለፉ በኋላ የዓለም መንግስታት በሙሉ ትልቅ ክብር ላይ አስቀምጧቸው፣ ቀዳማዊ ኃይለ ሥላሴ ትልቅ ክብር ላይ አስቀምጧቸው። የምኒልክ ስም እንዲነሳ እስከመቼም ድረስ አይፈለግም። አሁን አይፈለግም፣ እንዲረሱ ነው የሚፈለገው። እንዲረሱና እንዲጠሩ አይፈለግም። ምክንያቱም የነበሩትን ነገስታት ራሱ ስታወራ ፖለቲካዊ ይዘት ያለውና ኢትዮጵያ ያለው ስሜት አይነት ነገር ከሆነ ችግር ያመጣሉ። ለጊዜ ጠላት ነው ተብሎ ስለሚታሰብ ማለት ነው። ለምን ግን የተዋጉት እኮ መንፈሳዊ ውጊያ ነው። አሁንም ያለው ጦርነት በዓለም ላይ ያለው ጦርነት መንፈሳዊ ውጊያ ነው። ይህንን ሐዋርያ ቅዱስ ጳውሎስ ምን ብሎ ነበር ያስቀመጠው? ኤፌሶን 6:12 መጋደላችን ከስጋና ከደም ጋር ወይም ከምድራዊ ከሆነ ነገር ጋር አይደለም። ከመናፍስት አየርን አይላትን ከሚገዙና ግን ከዛም በኋላ ቀጥሎ ምን ይላል? ከገዢዎች ከመሪዎች ጋር እነዚህን ሁሉ ይጠቅሳል። ኪንግ ጄምስ የሚባለው አሁን ኪንግ ጄምስ ቨርዥን የሚባለው የእንግሊዝኛ ትርጓሚ የኢንግላንድ ንጉስ የነበረው ማለት ነው ኪንግ ጄምስ፣ እሱ ናት አጌንስት ብሎ ነው እንደዛ አድርጎ ነው ከነገስታት ጋር ወደ ንግስናው እንዲመጣ ስለማይፈልግ ከነገስታት ጋር አይደለም የሚለው ለውጦ ነው የጻፉ። ብዙ ቲክቶከሮች ብዙ ዩቱበሮች ይህንን እንዴት ሸውዶን እንደጻፈው ብሎ አስቀምጦታል። ከመጽሐፍም መርጦ 66 ብቻ ነው ያስቀምጠው። ለምን 66 ሆነ? 67 አልሆነም? 65 አልሆነም? ለምን 66 ላይ ብቻ ቆመ? የራሱ ጥያቄ አይሆንም? ትልቅ ጥያቄ ነው። እኛ ጋር 81 አህዶ አለ። እነዛ ሁሉ አያስፈልጉም ማለት እነዛ ውስጥ እኮ የስላሴ ስሞች ብዙ ይጠቀሳሉ። ከዚህ የጦርነት አላቋረጠም ብለህ በዚህ ላይ ይሰራል። የእኛ የሆኑትንም በቤተ ክርስቲያናቸው አስገብቶ እነሱን በማስተማር ጎጂ ባህል በባህል ተደርጎ ይታያሉ። አሁን ከአለባበሳችን ጀምሮ ስንመጣውን አለባበሳችን መጽሐፍ ቅዱስ ላይ ሊነን ማለት ሊነን ካትንና ውል የሚባሉት ልብሶች ልበሱ የሚል የሆነች ቦታ ላይ ተጠቅሳለች። ሊነን ማለት ከተልባ ነው የሚሰራው። ላይነን የምንለው እኛ እዚህ በልምድ ናይለን ሳይሆን ሊነን ነው። ሊነን እኮ በልምድ ነው ግን እዚህ ሊነን የሚባለው። አሁን ያደረግኩት ይሄ ሊነንና የኮቴ ጥጥ ነው ኮተን እና ውል ደግሞ ከበጎች ወይም ከእንስሶች የሚወሰደው እንትን ነው ያ የሚያሞቀው አካል። በዚህ ዙሪያ ደግሞ ሄድኩኝ። አሁን ካለባበስ ጀምሮ እንዴት እንደሚያስጥለንን ነው የምልህ። እንግዲህ የራሳችን የሆነውን ድልም የሆኑትም ነገሮች እነዚህ እንዳይጠናቀቁ እነዚህን ነገሮች እንዳታይ ይሰውርባል። ምክንያቱም ኃይል ታገኛለህ በዛ ውስጥ የክርስቶስ ኃይል። በአለባበስ ደረጃ እነዚህ ልብሶች ስትለብስ ራሱ ቅልል ብሎ ትውላለህ። ያንን ተገነዘብኩኝ። በዚህ ዙሪያ ጥናት አለ ወይ ብዬ ሳይ እነዚህን ልብሶች ስትለብስ ብዙ ሰዎች ይህንን ደግሞ ቪዲዮ ሰሩበት፣ እኔ አልሞከርኩትም። የኤሌክትሪክ መለኪያ ቮልቴጅ አለ አይደለ? እሱም ወስደህ ስትሰካው ኔጌቲቭና ፖዚቲቭ ላይ ታደርገውና ምን ያህል ቮልቴጅ እንዳለው ምን ያህል ኃይል እንዳለው ይነግርሃል ቁጥሩ ያ መሳሪያ። ሰዎቹም ያን ወሰዱና በእጃቸው ይዘው መሬት ላይ ሰኩት። ያው ግራውንድ አይደለም የሚደረገው ወደ መሬት። እሱን አድርገው ሲያዩት ባዶ እግራቸው መሬት ላይ ሲሆኑና ጫማ ሲያደርጉ ቮልቴጁ ይቀያየራል በሰውነት ላይ ያለው። ይህንንም እኔ እናንተ ወይ ከካሜራ ውጭ የሚገርም ነው ምን ሞክረዋል። ራሳችን ላይ ኤሌክትሪሲቲ አለ ማለት ነው። አሁን ኤሌክትሪሲቲ ወደ ምሎ ምን መጣለን ተመለሰን እና ይሄኛው ስታየው ስለዚህ ቮልቴጅ አለ እና ከልብስ አንጻር ራሱ እነዚህ ፕላስቲክ ነክ የሆኑ አሁን ናይለን የምንለው አሁን አንተ እንደለበስኩ አይነት ቀሚሶች ራሳቸው ብዙ ጊዜ ልብስ ስትለብስ ስታወልቀው ይሄ ጣጣጣጣጣ እያለ የሚጣጣው አለ አይደል? በጨለማ እኮ እሱን ብታየው እንደ መብረቅ ነው የሚበራው። ያ ምንድን ነው? አንዱም ከአንተ ኤነርጂ እየወሰደ ነው፣ ሀይል እየወሰደ ነው፣ ኤሌክትሪክ እየወሰደ ነው። እና በደሃው ማህበረሰብ ስታይ ብዙ ጊዜ እና የልብሶችንም ራሱ ጥራት ስታይ እነዚህ ትልልቅ ባለሀብቶች ስትል ሁል ጊዜ ኮተን ያለው ምናምን እንደዚህ አይነት ናቸው ልብሶች፣ እና በጣም ውድ ናቸው። ለምን? ከአንተ ሀይል ራሱ አይመጥም። ይህን ራሱ ልብሰህ ምግብ በልተህ ራሱ ስትኖር ቅልል ብሎ ይኖራል፣ ምግብህንም አይመጠውም። አሁን በተማሪዎች ዙሪያ በደሃው ማህበረሰብ ዙሪያ ከፕላስቲክ የተሰሩ ከተለያዩ አይነት ምርቶች ያው ቻይና መጥቀስ ስለሚኖርብን የልብስ ጥራታቸው ከተለያዩ ፖሊስተር ምናምን የሚሏቸው እነዚህ አሁን እነሱን አድርገው ካልሲራርግ ስታደርጉ በጣም ያልባሃል ያልባል። ያ ሀይል ማጣት ነው፣ ሀይል ማጣት ነው። ሲያልብህ እኮ እየደከምክ ነው። ከውስጥህ ራሱ ይወስዳል ሀይል። በዚህ ታጣድፈዋለህ፣ ምግቡን ትበርዝበታለህ። በዚህ ሁሉ ውስጥ አንተ የማስተዋል ሀይል ይወሰዳል። በመነኮሳት አሁን በእኛ እንግዲህ በድሮ አለባበሳችን በዛ ስንለብስ ራሱ ሀይል እናገኛ ቅልል ይልሃል እና የሆነ ያልተረዳሁት ነገር አለ ትላለህ። በዛ ላይ ምንድን ነው ከዚህ ላይ ከኔ ላይ የሚወስድብኝ ትላለህ።
እና ባለባበስም ስታይ ባዶ ጦርነት ካቶሊካን አለባበሶችን ስታይ በካህናቶቹ ዙሪያ ጺም ማሳደግ ክልክል ነው። ይገርም ፍጹም ጺም አያደርጉ አንታቸው በቃ ምንም ሁሉም የተላጩ ናቸው። የት የገሮሙት የሮማውያኖች በካቶሊክ ዙሪያ ጾም ማሳደግ ፍጹም ክልክል ነው። አሜን አያደርጉ። እንዲያውም ክብር ነበረ እሱ ክብር ነበረ የወንድ ልጅ መለያው። እንዲያውም በእኛ ሃይማኖት አሁን ካህናት ሆኖ ጺማቸውን እንደዛ ሙልጭ አጎ መላጨት ያው የመጣ አዲስ የመጣ ፋሽን ነው። አሁን ወደዛው እየገባው ነው። ልብሳችን አስጥሎናል ሁሉ ነገር አስጥሎናል። ስለዚህ ወደዛው ወደ ነውስ መስመር እየገባ ነው። ቤተ ክርስቲያን የሚለው ራሱ ቃሉ ራሱ ቤተ ክርስቲያን ማለት የክርስቲያን ቤት ማለት ነው። እና አልፋ ቤት ስትለው ራሱ የአልፋ ቤት ማለት ነው። አልፋ እና ኦሜጋ ነን የሚልም በዕብራይስጥ ላይ ስትሄድ አልፋ ማለት የመጀመሪያው ቤት ማለት ቤት ነው። ቤተ ሳይዳን ቤት ቤተልሔም ማለት ቤት ላሂም ማለት ራሱ ዳቦ ማለት ነው። ከዳቦ ቤት እንደተገኘ ማለት ነው። ያው በህብስቱ በስጋው ደግሞ እንደሚመጣ ራሱ እዛው ላይ ሚስጥራቶቹ አሉ። ያው ይህንን የበለጠ በዛው ረገድ ያሉ ያብራሩታል ይህንን እና ቤተ ክርስቲያን ማለት ተናውን ካቴድራል የሚለውን ቃልም እየወረስን ሄደን ቸርች የሚለውንም ሄደን ቸርች የሚለውን ቃል ራሱ እንዳለ ስንመነዝረው ሌላ አቅጣጫ ሄደን ሌላ ሄደን አይገናኝም። ጭራሽ የእግዚአብሔር ቤት የሚለውን አይተረጉም። ቤት አምልኮ ነው እንጂ የሚለው ቤተ እግዚአብሔር አይለው። ቤት አምልኮ ደግሞ በአደም ሊሆን ይችላል በደም ይችላል። እና ቤተ ክርስቲያንን በመልኩ ነው ሰው እንዲህ ስላት ያደረጉት። ቀዳማው የነበረች ቤተ ክርስቲያን በክብ የምትሰራው ይህንንም ከኛው ነገስታቶች ውስጥ የነበሩ በጎንደር እቺን አሰራር ራሱ በማህተምም በብር ላይ ተቀርጻ የተቀመጠች የቤተ ክርስቲያን አሰራር አለች። ክብ ሆና እንደዚህ እንድትሰራ ማለት ነው። እና ያቺን የቤተ ክርስቲያን አሰራር ነው እኛ የምናውቀው። እና ግን አሁን የቅዱስ ላሊበላ ቤተ መድኃኔዓለምን ስታየው አሁን በሚጠራው አጠራር የካቴድራል አይነት ነው። አዳራሽ ነው አይደለም፣ ግን ካቴድራል አልተባለም፣ ቤተ መድኃኔዓለም ነው የሚባለው። እና አሁን በዛ አሰራር ቤተ ክርስቲያኖች ሲሰሩ ነው እንትን ካቴድራል እንትን ካቴድራል ይባላል። ይህ ስም አጠራር እንግዲህ አሁን ከልብሳችን ጀምሮ እያስወለቅን ቀስ ብሎ እየሸረሸረ ዘመናዊነትን እያመጣ የሚሄዱ አካሄዶች ናቸው ያሉበት። እና ያ ጦርነት እንዴት አያልቅም? በትውልድ ላይ እየተሰራ ይሄዳል። እንዲያውም ወዶ ፈቅዶ ነው ራሱን እየገደለ ያለው። በፊት ሆ ብሎ ዘምቶ ያንን ቤተክርስቲያን ሊያፈርስ ወይም ደግሞ ኢትዮጵያዊነትን ሊያበላሽ ሊቀርፍ የመጣውን ሆ ብሎ አባረውታል። ሞተው በአባቶች አጥንት ነው የነገር የሆነው። አሁን ግን ራሱ ነው ራሱን እየሸጠ ያለው ትውልዱ ራሱ ነው። ምክንያቱም እንዲያውም እባካችሁ እያለ እየለመነ ሽጡኝ፣ ግዙኝ እያለ በጣም ምንም ጥያቄ የለውም። በቃ የፈለግከውን ነገር ሰጥቶ ይሄዳል። በምንም ለመሰደድ ቤቱን ሸጦ ቢሄድ እንዲያውም በቅኝ ግዛት በተገዛ ኖሮ ኢትዮጵያ ታድግ ነበር ብሎ የሚያስባል በጣም ብዙ አሉ። እኔ ገርሞኛል አንዳንድ ነገሮች ላይ በጣም ብዙ ጊዜ እነዛ ሰው ምክንያቱም ይሄ ሁሉ አስፋልት የተሰራው እኮ 5 ዓመት ገዝቶን ነው አሉ። 10 ዓመትና 20 ዓመት ገዝቶን ቢሆን ኖሮ ተጨማሪ ብዙ ነገር ይኖረን ነበር ብለው ከማቴሪያል ከቁስ አንጻር አይተውት ባህል ብረዛው ኢቭን ሴተኛ ዳርነት ህይወት የተጀመረው እኮ ጣሊያን ሲመጣ ነው። በጣሊያን ጊዜ ነው። አሁን በአዲስ አበባ ውስጥ ብዙ ቦታዎች ጋር የተጀመረው ያኔ ነው። ከሳንቺስ ይሄ ነውር ነገር ነው። ውቤ በረሃ ምናምን እንደዚህ በብዛት በየክፍለ ሀገሩ ኢትዮጵያ አዲስ አበባ ብቻ አለ፣ ሁሉም ሀገር ላይ ጣሊያኖች ዝሙትን አባስተዋል። ኢትዮጵያ ላይ ዝሙትን አስፋፍተዋል፣ በጣም አስፋፍተዋል። በጌታ ዘመንም ራሱ መቅደላዊት ማርያምን ዝሙት ያስተማሯት እኮ ጣሊያኖች ናቸው፣ ሮሞች ናቸው። ያው የሮም በሄዱበት ዝሙት በሄዱበት ነው። ጌታ በነበረበት ዘመንም እነሱ ናቸው የሚገዙት የነበሩት። ስለዚህ ተጽዕኖ አላቸው ማለት ነው። በጣም ተጽዕኖ አለ። ምክንያቱም ከውስጥ ሁለት አሰራር አለ እንግዲህ አንድ ነገር እንትን ለማለት አንደኛ፣ አሁን እንግዲህ በመናፍስት ውጊያ ውስጥ ራሱ ስታይ ብዙ ጠላት የሚሆንብህ ከቤተሰብ ነው የሚነሳው፣ ወይ በአቅራቢያ ካለ ሰው ነው የሚነሳው። አይደለም ከውጭ የማያውቅ መንገደኛ መቼም አስቦ ያንን አያደርግም። ከአቅራቢያ ነው የሚመጣው፣ በሆነ ፍላጎት ብቻ ከአቅራቢያ ነው የሚነሳው። ይህን ነገር ስታየው በታታዊ አሰራር እና በሁለት ነገር አንድ ነገር ልትጥሎ ትችላል። አንድ ከውስጡ መተ ከውስጥ ትጥለዋለ፣ ሁለተኛ ከውጭ ኃይል ትልካል። አሁን በምታታዊ ማከራል በመኪና እንዲገጨው በዙሪያ ያለውን ታዞርበትና እንዲገጨው ታደርገዋል። ከውስጥ ደግሞ ራሱን የሚጥለውን ደግሞ ሌላም ትልክበታል። ከሁለት አንዱ ትጥለዋል። አሁን እኛ ከውስጥ የሚጥለን ላይ ነው ባንደው አለ፣ አሳልፎ የሚሰጥ አለ። እንግዲህ በቤተ ክርስቲያናችን በተለያየ ጊዜ ስንሄድ አሁን ይሁዳን የሚያክል ሐዋርያ የክርስቶስን ሙዳየ ምጽዋቱን የሚይዝ ነበር። ቀሚሱን የሚነካ እጁን የሚነካ ሁሉን ነገር የሚያይ ያውም ደግሞ ገንዘብን የሚያህል የሚያንቀሳቀሰው እሱ ነበረ። ግን በአቋራጭ ወስዳለሁ ብሎ
አምላኩን እስከ መጨረሻ ደረሰ ካለው ገንዘብ ከነዋይ ፍቅረ ነው የተነሳ። እሱ ሞተ አይደለም? ይሁዳ መንፈሱ ሞቷል? አልሞተም። መንፈሱ አይሞትም። አሁን እዚህ ላይ እኮ ነው ነገሩ ኩሚሎተ ስለ መንፈስ እንመጣ እሱ ላይ ስንተነተነው ነው ነገሮቹ። ብዙ ይሁዳዎች አሉ። ያ መንፈስ እንደሆነ የትም አይሄድም። ቤተክርስቲያን ውስጥ ማድሩ ዛሬም ይገባና በገንዘብ አንጻር በተለያየ መልኩ ይሰራል። በኖህ ዘመንም የነበሩት ጃይንቶች ወይም ደግሞ ግብረ ሰዶማዊ የሆነ አስተሳሰብ ያላቸው እግዚአብሔር በፍል ውሃ እንኳን ቢያጠፋትም ስጋቸውን ያኔ የረከሰው ስጋቸው በውሃ ሙላት ቢሞትም መንፈሱ ግን ውሃው ከረገበ በኋላ እንደገና እንደ አዲስ ደግሞ ኃጢአቱን አስቀጥሎታል። መንፈስ ስለማይሞት ግን እግዚአብሔር ደግሞ ቢያንስ ኃጢአቱን ለመቀነስ ብሎ በውሃ ሙላት የረከሰውን ስጋ በውሃ ሙላቱ ጠርጎ ወሰደው። እንደ አባቶች ሲናገሩ ለምንድን ነው ውሃ ሙላት ያስፈልገው? አንዱ ትልቁ ምክንያት ስምንቱ የኖህና ቤተሰቡ ንጹህ ስጋ ይዘው ትውልድን ለማስቀጠል ነው። ስጋ ረክሶ ነበረ በቆሻሻነት፣ ወንድ ከሆን ሴት ከሴት ሰውን ሳክሪፋይ እያደረጉ ነበረ እና ንጹህ ስጋ ወደ መርከብ ገብተው እነሱ እንዲዋልዱ ነበር የተፈለገው። ኖህ ልጆቹን አስተምሮ ሴም፣ ካም፣ ያፌት ተብሎ ወደ ኩሽ፣ ወደ ኢትዮጵስ፣ ወደ ምናምን አቢስ እየተባለ ዘሩ እየተባዛ ሲመጣ ቢያንስ ያን ሰዶማዊም ሆነ እርኩሰት ኃጢአቱን ለመቀነስ ነው። ሰይጣን ግን አይሞትም። ስለዚህ ኃጢአቱን ቀስ ብሎ ደግሞ ወደ ህዝቡ ተጠግቶ ደግሞ ያላምዳል ነው ያላምዳል። ስለዚህ ይሄ ትውልድ አሁን ያለው ዛሬ እኛ ዘመን እንዳለ ትውልድ በአድዋ ዘመን ቤተክርስቲያንም ሆነ ኢትዮጵያን ሊያጠፋ የመጣውን የተሸነፈውን ያንን የተባረረውን የተዋረደውን የሮምን አገዛዝ ኢምፓየር ምንም እንኳ ብናባረረውም ያንን ሰራዊት እየገፋ ያመጣውን መንፈስ ግን እዚህ ትውልድ ላይ አርፏል ብዬ አስባለሁ። ያርፋል እንዴት አልፍም? በትውልድ ላይም ያልፋል። እነሱም እኮ በዛን ጊዜ ባንዳ በሚባሉት ውስጥ ስታይ ልንጠቅስ የምንችለው ደረጃ ድረስ ብቻ ነው መጥቀስ የምንችለው። እና ባንዳ የነበሩት ላይም እነሱ ምን ያደርጋሉ? ከልጅ ልጅ ተወልዶም እንዲያጠቃ ስለሚያደርጉ መንፈሱን እነሱ ላይ ያሳድራሉ። ሰምቻለሁ። ጸበል ላይ ቅድመ አያቱ ጣሊያናዊ እንደነበር አንድ ልጅ ጸበል ቦታ ላይ እዚህ መጥተው ያገባሉ አይደል ጣሊያኖች? አዎ። በተለያዩ ቦታ ላይ አበሻ ሚስት ሲያገቡ ጸበል ቦታ ላይ ጮኸ። ኤቲስት ፓጋን ላረገው ነበር። ኢትዮጵያ ጠልድ ስለ ነገስታት መጥፎ የሆነ ሀሳቦች አይምሮ ላይ እንዲሰረጽበት ላረግ ሞክሬ፣ ግን ልጁ አገሩን ምና እምነቱን ይወዳል አልቻልኩም አለ መንፈሱ። እና መንፈሶቹ አሉ፣ መንፈሶቹም አሉ። እነሱ የሚሰሩት በዛ መልኩ ነው። በተዘዋል አሁንም ትውልዱን የሚያበላሹት እነሱ ናቸው። ነው የግድ ነው እንግዲህ አሁን እኮ በግላጭ ቫቲካን ፖፑ የግብረ ሰዶማውያኖችን ጋር ባርከንላቸዋል አይደለም? ጋዜጣውንም አስቀመጥኩት በግላጭ ባርከንላቸዋል። የአሁኑም ፕሬዚዳንት ደግሞ የአሜሪካን ፕሬዚዳንታችን ደግሞ በፋሲካ ቀን የትራንስጀንደር ዴይ ብሎ ሰየመው ቀኑ። ይገርም ነው ቀኑ። በመሰረቱ ኤስተር እኮ ትክክለኛ ትርጉሙ ስላልሆነ እነሱ ቢሰየሙትም ችግር የለውም። ችግር የለውም ግን ዓለምን የሚያነቃንቁት እነሱ ናቸው። አሁን ቢለውጡትም የእኛን ፋሲካ ለሚለውጡት የራሳቸውን ኢስተር ነው። አዎ ግን አሁን እሱ ካላንደሩም ላይ እኮ ብዙ ችግር አለ። አሁን እኮ መጀመሪያ ነገር ልብስን ያስወልቃል፣ ቤተክርስቲያን ውስጥ ይመጣል፣ በራስ በሆኑት ካህናቶችም ውስጥ መጥቶ እያስለወጠ እየሸረሸረ እየሄደ ከዛ በኋላ ሀሳቡን ወደ ዓለማዊንና መንፈሳዊን ለማስታረቅ በእኛም ሰባኪያኖች እኮ ብዙዎች እኮ አሁን ብቅ ብቅ ብሎ ሳይንስንና ሃይማኖትን አንድ ላይ ለማስታረቅ መጥቶ እና በዛ ውስጥም ደግሞ መበልጸግ ጀመሩ። ለምን መሀል ላይ የቀረረው ሰፊ ትውልድ አለ። ምክንያቱም ትምህርቱን ተምሮ የውጭውን ዓለም ይዞ መጥቶ በሕክምናውም በለው በፍልስፍናውም በለው በሜካኒካልም በለው በየትኛውም ረድፍ በሚያስፈልጉን ዙሪያ ተምሮ መጥተው ከዛ በኋላ ግን ኦርቶዶክስ ሃይማኖታቸውን ግን አልተውም። ባህላቸውን ያከርባሉ፣ ያንን ያደርጋሉ፣ ግን ስለመንፈሳዊ ግንዛቤ ግን የላቸው። ስለዚህ ያንን የሚያስታርቅ መምህር ሲመጣ አምላኬ ብለህ ነው የምትቀበለው። ምክንያቱም ግራ የገባን ያ የተወሳሰበብን ነገር ከዋክብት ከዚህ ጠፈር ከምንለው በላይ እግዚአብሔር አለ የሚለውን አይ በእኛም እኮ ቤተክርስቲያን ውስጥ ኮከብ ቆጠራ አለ፣ ይህ እንደዚህ አለ፣ ይህ እንደዚህ ማለት የፊደሎቹን አሉ ትክክለኛ። አሁን እንግዲህ ጸው የመጣው እንግዲህ ወደ ግዕዝም ስትመጣ ትልቁ ችግር ምን ላይ መጣ? የግዕዙ ፊደል ያው በተለምዶ አማርኛ ይባል እንጂ የግዕዙ ፊደል ለ እግዚአብሔር አምልኮ ህይወት በጣም ይመቻል። ምክንያቱም ቃሉን ነው የሚገልጸው። እንደ እንግሊዘኛ የሚደጋግመው ነገር የለውም። አዛም ፌጻፋት ቃል ትክክለኛውን ቃል አታወጣለህ በፍጹም። አሁን እንግሊዞቹ ጎድ ቢሉት አሜሪካኖቹ ጋድ ቢሉት
ሁለቱንም በተለያየ መልኩ ነው መጽፋቸው። በግዙ ፊደል ማለት ነው ጎድና ጋድ የተለያየ አጻጻፍ ነው ያለው። አማርኛ ጎድ ጋድ ነው። አዎ ጎድ እና ጋድ ደግሞ ትርጉሙ ይለያያል። ይለያያል። ስለዚህ እንግሊዘኛው ራሱ ቃሉ አመጣጡ ችግር ያለው ምንድነው? አሁን ለምሳሌ እንግሊሽ የሚለው ላይ ነው እንግዲህ አሁን መጀመሪያ እንግዲህ አሁን ወደዛ ስንገባው ብዙ አሁን ቀድም ያልዘረዘርናቸው ዓለም ክላስም ሰፈርስ ስለሆነ በሰፊው እናነሳቸዋለን። አሁን የፈለኩት ምን እንደው ታቃለህ? እነሱ ውስጥ እንትን አለ ተንኮል አለ ምዕራባውያንና ነጮች ላይ ስለዚህ ሁሉም ነጮች ላይ ሳይሆን ኤሊት ቦታ ላይ ያሉት ማለት ነው። በትክክል ያንን ተንኮላቸውን ግን ለኛ በማታለል ነው የሚሰጡን። በትክክል አታለው ነው ህዝቡን የሚቀርቡት። አዎ በሚያብረቀርቅ በሚያምር ነገር በጥሩ በቴክኖሎጂ በመናም አርገው ነው የሚሰጡትና ይሄ ትውልድ በትክክል ተሸወዶላቸዋል ብዬ አስባለሁ። ተሸው ዓለም በሙሉ ዓለም አው በቃ ተቃለት ትውልዱ ማለት ነው። አው ትውልዱ እያወቀም የገባበት አለ። አይ እንደዚህ ብሎ ነገር የለም ዝም ብላችሁ ሁሉ ነገር እንደዚያ ትብሉ ብሎ የሚገቡ አሉ። አው ጭራሽ ምን እንደሆነ የማያቀዝም ብሎ የሚኖር ሰው ደግሞ አለ። አለ ማለት ላይ ነው። አው አሁን ይሄንን ትምህርት እኔ እናንተ በመነጋገርበት ሰዓት ራስ እንደተረት የሚቆጥሩ ምንድነው የሚያወሩት ብሎ የሚያስቡ ሰዎች አሉ። አው ስለዚህ ጦርነቱ ይሄም ጭምር ነው ማለት ነው። ነው ዛሬ ጦራ እናነሳም አከፋኒዝም እንዳድዋ ወይም ጥይት ሽጉጥ በጠመንጃ እንዲዝም እንጂ በማህበራዊ ሚዲያ የሚገርም የአድዋ ጦርነት ልስጥ ነው ያለነው። ትልቅ ጦርነት ነው። ትልቅ ፍጅት ውስጥ ነው ያለነው። ትልቅ ጦርነት ነው። እና እኔ አሁን አንተን ሳይህ ሙሉ በሙሉ ሳይህ ባለባበስም ሆነ በምትናገረው ነገር ሳይህ ወደ ኋላ ሄድ ብዬ እንደገና ተመልሰን እንደ አዲስ ስታርቲንግ ፍሮም ሬስት የሚባል አለ አይደል? ከመነሻው እንደ አዲስ እያስተካከሉ መምጣት የሚለውን ሐሳብ ነው ማመጣውና እንዴት ታያለህ ይሄን ትሉ ዳውን በምን ነው የምታስተካክለው? እንደገና ተርከህለት ነው ወይስ ከስር ያሉትን በማስተካከል ነው? የተወለዱትን በማስተካከል ነው። የተወለዱትን በማስተካከል አንደኛ። አሁን እንግዲህ እሱ ጋር ነው አሁን እንግዲህ የምንመጣው። አሁን እንዳልስት አንተ ነህ እንግዲህ አሁን እንግዲህ አሁን የጥያቄው አካል አንተ ነህ። አዎ ምክንያቱም እየሰፋብኝ ስለሚሄድ ሁሉንም ሰብሰብ ባርጌ ለማቅረብ ልዘልችል ይሆናል። አሁን እንግዲህ ትውልድ ባልከው ላይ እንግዲህ ጀነሬሽን ማለት ነው ትውልድ። እሷን አብራራሃለሁ መልስ ያዘኝ እሷ ላይ። እሺ አሁን ትውልዱ የምትለው ክርስቶስ ሰዎችን ሲያድን በስጋው ደሙ ነው የመጣው። ትውልዱ እንደጠፋ አውቋል በዛ ሰዓት ላይ። በስጋው ደሙ ሲያድን ስጋው ከስጋችን ደሙ ከደማችን ያዋሃድልን አይደል ማሳረገው እና ያ እንግዲህ በስጋችንና በደማችን ውስጥ ይኖራል ማለት ነው። ወደ ትውልድም ተሸክመን የመጣው ነው ይሄ የዛር መንፈስ የምንለው ማለት ነው። ከላይ ያለው የተበላሸው ራሱ እንዳይወርድ ይዘጋዋል አይደለም? ገና እንዲያውም ቅዳሴ ላይ እንግዲህ አንድ ከመታደርክ ስጋውና ደሙ ክርስቶስ ምንድነው የሚለው ጌታችን እግዚአብሔር አንድ ያደርገን ዘንድ እንማልዳለን ነው የሚለው። አንድ ያደርገን ዘንድ ስጋው ደሙን የሚቀበል ሰው በስጋ ዘመድ ነው እዛ ላይ የሚገልጸው። ሌላ ቦታ ላይ ቅዳሴ የስጋ ዘመድና አለ ማለት ነው። ሁለታችንም ስጋው ደሙን የምንቀበል ከሆነ ስለዚህ ባልና ሚስትም ስጋውና ወደሙ ሲቀበሉ በዛ ላይ ትውልዱ እንዳይጠፋ እዛ ላይ ታቆመዋለ። የዛሩ መንፈስ የምትለው አሁን እንግዲህ ትውልድ ማለት ጀነሬሽን ነው። አሁን እንግዲህ ትውልድ የምትለው አቃል አሁን እንግዲህ ጀነሬሽን የምትለው እንግዲህ ጀን በምትለው አቃል ትነሳለች። ኦኬ እስቲ እሱን አብራራልኝ። እሱን ላብራራልኝ። አሁን ለምሳሌ ጀን ማለት ጂኒ ከምትለው አቃል ትነሳለች። ጂኒ ማለት ጂን ጀን ከምትሏ ትነሳለች። ልክ ዲሞክራሲ ዲመን ክራይስ ብሎ እንደሚጠራው ይሄ ምራ እንደዛ ነው። አዎ ዳይመንድም እንደመጣንበት ዲመን እንደምት ዳይመንድን አልጨረስ ነው በራችን እናነሳለን። በኋላ እኔ የማነሳበት ቦታ አለኝ። ጄኔሬሽን የሚለው ግን ይሄ ኒው ኤጅ ከሚባለው አገር አብሮ ከሱ ጋር ብታያይዘልኝ ደስ ይላል። ጀን ማለት አሁን እንግዲህ አሁን ዶክተር ጋር ራሱ ስትሄድ ጄኔቲክ ችግር አለብህ ከጂኒ ጂን ነው ይለዋል። ጂን ነው ጂን ነው ይባላል። ጂን ማለት ጂኒ ራሷ ነች ማለት ነው። ጂኒ ማለት ትርጉሙን ሳላሳስት እንግዲህ ከኖትቡኬ ላይ ላውጣትና ጂኒ ማለት በአረብኛ ነው የተጻፈችው። ጂኒ ጂኒ ኃይሏና እንዴት አድርጎ ያብራራታል የሚለውን ነው እኛ እንግዲህ የምናየው። ጂኒ ማለት በእንግሊዘኛው ላንብብና አን አረቢያን ኤን ሙስሊም ሚታሎጂ ይላል። ማለት ሚታሎጂ ሆና በሙስሊሙና በአረቦቹ አካባቢ ያለች ሆና ከዛ በኋላ ሲያብራራት ሚላል አን ኢንቴሊጀንት ስፒሪት ኦፍ ሎወር ራንክ ዳን ኤንጀልስ ኤብል ቱ አፒር ኢን ሂውማን ኤን አኒማል ፎርም ኤን ቱ ፖዘስ ሂውማን ይላል። ይህንን ጉግል ላይ ገብተን እናገኘዋለን። ጉግል በነገራችን ላይ በዚህም አጋጣሚ ዋናው ፈራጃችን አይደለም። የማላመድ ፕሮግራም ያለው እንግዲህ ያላመድ እና በኋላ ሁሉንም ነገር እየቀየረው ሲመጣ
እንደ ልቡ ይነዳል ማለት ነው። ኦ ጉግል ያለው ይሄን ነው እንላለን። ለጊዜው ወንተውን ሰጣ ጉግልን እንደ ሪፈረንስ እንድናየው አድርጎን ያስጨርስና ከዛ እንትን የተሳሳተ መረጃ ደግሞ መረጃ ማቀብ ሲጀምር ያው በዛው ነው የምትከተለው ትውልዱ ያጠፋዋል። ለዚህ ነው የታተመ መጽሐፍ በእጃችን ላይ የሚያስፈልገው። መጽሐፍቶች ከእጃችን ላይ ይወጡት ማለት ነው። እና አሁን እነሱን ተረጉመው እንግዲህ ጂኒ ማለት GINNI ብለው ነው እንደዚህ ስፔል አድርጓት። እሺ እንግዲህ አሁን አማርኛውና ግዕዙ ምን እንግዲህ እዚህ ላይ ነው ጂኒና ጂንን ምራሳችሁ ብታመጣቸው አንድ ቃል ናቸው ግን አወጣጣቸውንና ትንሽ አጻጻፋቸውን ሸፈፍ ያደርጓታል። ኦኬ አሁን ጂኒ አን ኢንተለጀንት ስፒሪት ኦፍ ሲል በጣም ብልህ አዋቂ የሆነ መንፈስ lower rank than angels ሲል ከመላእክት የሚያንስ መንፈስ ማለት ነው። ከመላእክት የሚያንስ ትንሽ ይተዋረድ አሁን አንተ አብራ ፎለን ኤንጀል ማለት ዳን ኤንጀል ሳው able to appear in human and animals እና የመገለጥ ችሎታ በሰውና በእንስሳ አምሳያ ሆኖ able to appear in human and animal form ይለና and to possess humans ማለት ሰውን የሚይዝ ማለት ነው። ጂን ስለዚህ ጂን የምትባለው እንግዲህ ሰውን ትይዛለች በሰውም በእንስሳም ሆና የምትይዝ ነች ጂን ይገርም ነው በጣም። ስለዚህ አሁን በጂኒ ዙሪያ ስንሄድ ብዙ እኮ ስሞች አሉ በጂን ብቻ በጣም አለ። መጠጥ ራሱ ጂን የሚባል መጠጥ አለ አሁን ጂንን ይዘን አሁን እንግዲህ በጂን የሚወርዱ ቃላቶችን ስንል ማት ይመጣል እዛ ውስጥ የተመረጡትን አሁን ለምሳሌ ጀነራል ስንል ጀነራል ማለት አጠቃላይ ይሆናል ቦትድሮን ነው ጠቅላይ ማለት ትልቁን ደረጃ ማለት ጠቅላይ ማለት ነው በጂን ይጀምራል እሱ ጀነረስ እና ደግነት በጀን ይነሳሉ ስም ራሱ ጀንደርስ እና ጾታ ጀን ይነሳል ጄኔቲክስ እና ዛር ወይም የዛር መንፈሳው ነው እንግዲህ ዶክተርም ጋር ስትል ጂን ነው ጄኔቲክ ነው ሲል ወላጆች ላይ ነበረው ይሄ መሚላ ዶክተርም እኮ ራሱ ይጠይቃል ኮላጆች ካጎቶች ካያቶች ይሄ በሽታ ነበር ዛር ማለት ነው ጂን ማለት አሁን እንግዲህ ዘርን ማጥፋት ሲጀምሩ ጄኔቲክሊ ማዲፋይድ የሚባሉ ነገር መጥቶ በምግብ ላይ ራሱ ጄኔቲክሊ ማዲፋይድ ማለት ዘሩን በመለወጥ ጂኤምኦ ማለት ነው። ጄኔቲክ ማለት ጄኔሬሽኑንም በመለወጥ ማለት ነው። ስለዚህ ዘር የሌለውን ነገር ሁሉ እያጠፋው ስትመጣ ዘር የሌለውን ምግብ ስትሰጠው ፍሬ ያለው ነገር አይኖርም። ፍሬ ያለውን ነገር ብቻ ብሉም ይላል መጽሐፍ። ኦርጋኒክ ራሱ ላይ በቃ ሊጠፋ ነው ከጊዜ በኋላ። አዎ አፓፓያ ሁን ፍሬ የሌለው ፓፓያን ያጋጥማል። ያመጡላል ላጠቃቀም ቀላል ነው ስትበለው ምንም እየዛክ ከተበለው አለ ደና ማንጎ ራሱ አሁን ድቅሉ ማንጎ የሚጣፍጥ ነው በጣም የሚገርመው ድቅሉ ማንጎ ግን ጂኤምኦ ነው ድቅል ነው ፍሬ ራሱ ብዙም እንትን የሌላቸው ብዙ ተክሎች አጋጥሞኛል ወይን ራሱ ወይን አሁን ቦይንዝ ወደ እንግዲህ ስጋውም ፈተተው ፍሬ ያለው ካልሆነና ፍሬ የሌለው አምጥቷል ግን ያ ፍሬ ባለው ነው የሚሰራው። ቅዱስ ቁርባኑ የሚዘጋጀው ፍሬ ባለው ወይ? ፍሬ ባለው ነው። አሁን ግን ፍሬ የሌለው ነው እንዳለ። ድቅሉም ፍሬ የሌለው ነው። አዎ ንሷ ዘቢብ ነው አሁን ሲበላ ፍሬ የሌለው ዘቢብ ያጋጥመኛል። አሁን አሜሪካ ውስጥ ብዙዎቹ ፍሬ የሌላቸው ናቸው። አይደለ? አዎ ይሄ ነጩ ዘቢብ። ነጩም አይደለም ጥቁሩም። ሁለቱም? አዎ ኦኬ በብዛት ነጩ ነበር ይመስል ፍሬ የሌለው ነው። ይገርም ነው በጣም። እና ዘሩን ያጠፋው ተይላል። ስለዚህ ጂን የሚለው ከዛ ጋር የተያዘ ነው ማለት ነው። ጂን ማለት ዘር ነው። ዘር ነው በቃ ዛር ነው ደግሞ ከዛ በኋላ እዚህ ጄኔቲክ ታጠፋለ ማለት ነው። አንድ አንድ ጊዜ በእውነት አለማስተዋላችን ግርም ነው የሚለኝ። አሁን ይሄንን እኛ ስናወራ ቃላት እየሰነጠቅን ረረዛ እንደዚህ ማትሉትማ የሚሉ ሰዎች ሊኖሩ ይችላሉ። ግን እየሰፋ ሲሄድ እሱማ በዛ መልኩ ነው። ምክንያቱም ተማርኩ ያለው ትውልድ አሁን እንግዲህ እቺ ጄኔቲክስ ልጨርስልና ወደ ተማሪ ጋር እንምጣ። እንግዲህ አሁን ጄኔቲክ ዘር የዛሬ ላይ ጄኔሬሽን ትውልድ ነው። ዘፍጥረትን ራሱ ሲጀምር ጄኔሲስ ብሎ ነው የሚጀምረው። በጄን ነው የሚጀምረው። እሺ ጄኔሲስ ላይ ራሱ ጄን ብሎ ይጀምራል። ከዛ በኋላ ጄኔሬተር አሁን ለምሳሌ ኃይል ማመንጫ ነው። አዎ በጄን ይነሳል። ስለ ኃይል ነው የሚያወራው። አዎ ስለ ኃይል ይነሳል። ሁሉም በጄን ይነሳል። በጄን የሚነሱ ብዙ ናቸው። እና አሁን ሃይማኖትን ስታወራ ራሱ አመነ ከሚለው ነው ሃይማኖት አመነ ከሚለው ነው አ እምነት አድነዋል ነው እያለ ክርስቶስ ራሱ ሲያድናቸው ነበረው ብዙን የፈወሰው በዛው ነው። ትክክል። አሁን ይሄ ብዙ ክርክር ተነስቶብኝ እንዲያም በጣም የተወከስኩበት ጊዜ ነበር። በሽታ ከእግዚአብሔር ነው ከሰይጣን የሚለው ላይ ረጋሁኝ እኔ አይደለም ከእግዚአብሔር ነው እግዚአብሔር ከስፋል የሚለውን አመጡና ሁለት ምሳሌዎች አመጡብኝ የዮብንና የሐዋርያ ቅዱስ ጳውሎስን አመጡ። የሐዋርያ ቅዱስ ጳውሎስም ስታነሳው ከሰይጣን እንዳልታበይ ከሰይጣን
ወገን የሚወጋኝ አዎ ከእግዚአብሔር ይስጣ መልክተኛ ተሰጠኝ ብዙ ይስጣ መልክተኛ ሰጠኝ ይላል። የዮብንም ስታይ ከእግዚአብሔር ጋር ተወራረደና ዮብንም አስተዋለ ብሎ ሄደ። እንግዲህ ሰይጣን ሁለቱም ላይ ገብቷል። አዎ እና በሽታ ከማን እንደሚሆን እናውቃለን። ግን በሽታ መሆን ይችላል ማለት ነው። ውጋት መሆን ይችላል። ዮብ ላይ ከቁስል ሆኖበታል። ቁስል መሆን ይችላል። አባታችን አባ ሊባኖስ ገድል ላይም ራሱ በሽታ መሆን የሚችሉ ግን መግደል የማይችሉ መናፍስትና አጋንንት ተለይተው ተቀምጠዋል። በደንብ አድርገው ድርሳነ ሚካኤል ይጥር ላይም በደንብ አድርገው አብራርተውታል። እሱን ማለት እንደዚህ በሽታዎች ሆነ ሰውን አያስቱም፣ ግን በሽታ ብቻ የሚሆኑ አሉ። ህመም ስቃይ የሆኑና ወደ እድሜህን ወደ ማሳጠር እነሱ ነፍስህን ከስጋ መለየት አይችሉም፣ ግን ስጋህ እንዲዳከም የማድረግ ስጋህን ያደክሙት አማራ ኃጢአት እንድትሰራ በህመም ምክንያት እንዳትጾም በህመም ምክንያት እንዳትሰግድ እያደረጉ ከአምልኮት የማስቀረት ስራ ያስቀሩሃል። እግዚአብሔርን አምላክ እንዳታምንና ወደ ሌላ አቅጣጫ እንድትሄድ ያደርጉሃል። እና ጂን እንግዲህ የዚህን ኃይል ያላት ነች። በሰው ላይ እንግዲህ አርፋ ሰውን የምትይዝ ነች። እኛ እኮ በቃላችን እንኳ ስንናገረው በሽታ ይዞታል ነው የምንለው። ይዞታል። አዎ ተይዟል። የሆነ ኃይል ይዞታል። በሽታ አለበት እኮ ነው። ያዘኝ፣ ጉንፋን ያዘኝ፣ እንትን ያዘኝ ነው ምንድነው ፔን አም ሲክ ነው የምትለው እንጂ ወን ስፒሪቹዋል ቋንቋ አላትልም። ቋንቋው እኮ በስውር እኮ በዚህ የቀደሙት ያውቁታል ማለት ነው። የሚይዝ ኃይል እንደሆነ ያውቀውታል። የሚይዝ ኃይል ነው። አሁን መንፈስ የሚለውንም እኮ ስንበትነው እኮ እናመጣዋለን። ሳይንስንም ስንበትነው እኮ ወደዛ አቅጣጫ የሚመራን ነገሮች እናያለን። ጂንስ የሚለው ልብስም እንደዛ ነው። ጂንስ አዎ። ለምሳሌ ጂንስ በጣም ዝነኛው ልብስ ነው። አሁን እኔ ዛሬ አሁን አጋንንት የሚል ልብስ አውጥቼ ብሸጥ ስንት ሰው ነው የሚገዛኝ? ኢትዮጵያ ውስጥ ማንም አይገዛም። ውጭ ምናልባት እንደ እንትና እንደ ደም እንዳለው ጫማ። አሁን እሱ በግብጽ መጥቶ ደም ያለው ጫማ እንዲያውም ያወጣው ኦልሬዲ በደንብ አድርጎ ገዝተውታል። ምክንያቱም ባህሪያቸው ስለሚወራረስ። ኢትዮጵያ ውስጥ ግን ቢሆን ማንም አይገዛም። የምትጠራልኝን አርቲስት ስሙን ልትል ሰምቲንግ ማንጀት ሊል ናስ አዎ፣ ሊል ናስ ነው የሚባለው። እሱ የተወለደበትን ዓመተ ምሕረት ብታየው ታገኘዋለህ ይመስለኝ። 1996 መሰለኝ እናዋለን። 1996 ቱፓክም የተገደለው እዛ ጊዜ ነው። አሁን እኛ ስለ ራፐሮች እና ስለ ዘፋኞች ለማውራት አይደለም፣ ግን እንዴት እንደሚገናኙ እና ቀኑ እንዴት እንደሚመርጡት፣ ቀኖቹ ለምን ይመረጡ ሲገሏቸው ሲሾቷቸው ቀኑን መርጠው ነው። እና የተወለደበት ቀን ራሱ ዋጋ አለው። አንድ ታዋቂ ዝነኛ ራሱ ሼፍ በአሜሪካ የብሪቲሽ ሼፍ ራሱ የተወለደው በ1966 ዓመተ ምህረት ነው። እና እየዞረ በየሀገሮቹ ምግብ ራሱ ሲል ያው ከክሊፕ ጋር ምናልባት እናያይዘው ይሆናል። የእባብ ልብ የሆነ ኤዥያን ሀገር ውስጥ ሄዶ ነው የእባብ ልብ ከነ ነፍሱ ታርዶ ይወጣና ልቡን ይውጠዋል። እንግዲህ ታዋቂ ሼፍ ተብሎ ነው እንግዲህ ምንድን ነው። ከዛ በኋላ ደግሞ ያቋቋመው የምግብ ቤት ሄልስ ኪችን የሚል ነው፣ የገሃነም ወጥ ቤት ነው። ገና ስትገባ ሲቀበሉ አስተናጋጆቹ ጥቁር መልአክ ጥቁር በጥቁር ከላይ እስከሆኑ ከነ ክንፉ ቆሞ እዛ ላይ ነው። በቃ ስትገባ ሆቴል አስተናጋጆቹ ወንበር ትፈልጋለ ምናምን ሊሆን እዛ ጋር። ይህንም እንደ ኖርማል ተጠቅሞት ሰው ተላምዶ ትሄዷል። ያው ኪችን ወይም ኩችና ይሞቃል ከሚለው አስተው ነው እነሱ ሄልስ ኪችን ብለው በዛ የሚሄዱት። እና ይህንን ያላመደውን ትውልድ እንግዲህ የምትሄደው የማስተዋል መንፈስህን ስለሚቀንስብ በቃላት አላምደው ከዛ በኋላ ኖርማል ነው። በራሱ ስም ጂኒየስ ያደርገዋል። ይሁን ደግሞ ጂኒየስ አዎ። እንዲያውም እዚህ ላይ እንዴት እንዳጻፍኩት አላ እኔ የሚሆን ሳላስበ ተናገርኩት። አዎ ጂኒየስ። እነዚህ ቃላቶች ሁሉ ከዛ ነው የሚወረሱት። የሚገርም ነው በጣም። ጊነስ ሬከርድ ይሉታል፣ ትልቁ ቦታ ላይ። እዛ ላይ ደግሞ ትመዘገባለህ። ጊነስ ቡክ አዎ። እንግዲህ ለዛ ያብቃህ አለልህም መቼም። ኧረ ከዛ ሲያድነን ቤተክርስቲያን ልጄ ነህ ትበለኝ እንጂ ሌላው እውቅና ሰጠኝ አልሰጠኝ ምን በቃ እሱ ላይ በአርባ በሰማንያ ቀን መወለድ ታረጋግጥልኝ እንጂ ሌላ ቦታ ሄጄ የሆነ ነገር ላይ ተመዘገብኩ አልተመዘገብኩ የተሸለምኩ ብዙ ሂደት እንግዲህ በዛ ሂደት ነው። እንግዲህ ቤተክርስቲያን ውስጥም በአገልጋይነት ስትገባ አንደኛ ዝናንም ይፈልጋለን፣ ታላቅነትን ይፈልጋለን። ለዚህ ነው እንግዲህ በቤተክርስቲያናቶችን ማዕረጎች ያስቀምጧቸውን እነሱን ቃላት ስንጠቃ ውስጥ ገባችሁ ይበሉ እንጂ ማዕረጋቶች በተለያየ ዘርፉ ተቀምጠዋል። እነሱን ሁሉ ዘለን የውጭ ማዕረጎች ነው። ዲግሪ፣ ማስተርስ፣ ፒኤችዲ። ፒኤችዲ የሚለው ራሱ ፒኤችዲ ራሷ የምትለው አቃለ ራሱ ከወደ ቁጥር ጋር የተያዘች ነች። እስቲ እንዴት ብለህ ገልብጠህ ታመጣታለህ የሚለው ጥያቄ ሊመጣ ይችላል። አሁን እንግዲህ ኤች ላይ ነው አሁን እንግዲህ ጸቡ የሚነሳው እንጂ ፒና ዲ ራሳቸው በአጻጻፋቸው ሲገለባበጡ ስድስት ናቸው። ኤች ነች ከአንድ እስከ ዘጠኝ ስትጽፍ ኤች ዘጠኝ ላይ ትውላለች ብዙ ጊዜ
ኦኬ አው ኤ ቢ ሲ ዲ ኢ ኤፍ ጂ ኤች አይ ተርና ወደዚህ ስትመለስ ጂ ኤች ተርና ጂ ኤች ኤች ዛለኝ ኤች አይደለም ይቅርታ ኤች የዞረች አይ ነች ኤች ኤች ማለት ነው እንደዚህ አንድ ሰረዛ ከላይ ሰረሰረስ ታረጋ የዞረች አይ ነች እሷ ኦኬ ኤች እንደዚህ ነበረችው እንደዚህ አይ ናት ሰረጋት አይ ነች ኦኬ አይ ደግሞ 9 ላይ ትውላለች እንግዲህ ላይ ጥበብ አለ የሚለው እንግዲህ እዛ ላይ ጥበብ ላይ ነው ጨዋታው እዚህ ጋር ነው ጨዋታው እዛ ላይ ነው እነዚህ ነገሮች ተገራብጡ ይመጣሉ እነሱን ስንሰራቸውና ስንወጥናቸው ነው የምናውቃቸው አለበለዚያ ግን ሌላ ሰው አይ ሁሉ ነገር ከሰይጣን ጋር ተያይዞታላችሁ ነው የሚሉት የለም በሚለው ነው እንግዲህ ስለመንፈስ ጋር ስንመጣሉ ሰው የሚበተነው እና በጂን ዙራ እንግዲህ አሁን ሪሊጂን ስትራሱ ሪሊጂን እዛ ውስጥ ገባለች ሃይማኖት ላይ አሁን ቅድም እምነት ብለን ነበር ሪሊጂን ቨርጂን ማለት ድንግል ማለት ሪሊጂንም እዛ ውስጥ ገባለች ኦሪጂን አዎ ኦሪጂን ደግሞ ዋና ማለት ዋና ማለት የመጀመሪያው ማለት መሰረት ማለት መሰረት ማለት ነው እዛ ውስጥ እንዳለ ቃላቶችን ስታወጣቸው እዛ ውስጥ ፍልፍለት አገኛቸዋል እና አሁን የዛር መንፈስ ነው በዛር ነው ስንል አሁን ቃል ኪዳን ቅርብ ጊዜ እንዲያውም በቃል ኪዳን ዙሪያ ሰራሉ ብዬ አስባለሁ የቃል ኪዳን ያላቸው አባቶችን ጻድቃን ሰማዕታትን በሙሉ በቃል ኪዳን ዙሪያ እንግዲህ የዲማው ጊዮርጊስ ያቋቋሙት አባ ተከስተ ብርሃን ናቸው ስለኛ አባ ተከስተ ብርሃን ለዛር ችግር ቃል ኪዳን አላቸው እምነታቸውና ጸበላቸው ኦኬ ዛር ላለበት ዛር ላለበት ሰው አሁን የት ነው ዲማ ጊዮርጊስ ማን ይባላሉ አቡነ ተከስተ ብርሃን ነው ስማቸው ጻድቅ ናቸው ቤተክርስቲያን ብዙ ማናቀቸው አባቶች አሉ እሱ ላይ ነው አሁን እኛ እንግዲህ በእጃችን ላይ ያለውን ሀብት አለመጠቀም ነው እንግዲህ እምነት አድኗል ብሎ ጌታ ኢየሱስ ክርስቶስ ሁሉን ፈውሷል አንድም ቦታ መድኃኒት የሰጠበት ቦታ የለም እኔ የማውቀው ከዛ ሉቃስን ያነሳሉ አሁን በቅዱስ ሉቃስ ብዙ ቦታ ሴንት ሉቃስ ሆስፒታል በየቦታው ተቋቁሟል ቅዱስ ሉቃስ ግን ከክርስቶስ በኋላ መድኃኒት እየሰጠ ያከመበት ቦታ አለ ካለ እንግዲህ አረመ የለም በክርስቶስ ስም ነው ሁሉ ነገር ሲያደርግ የነበረው ስለዚህ ክርስቶስ በሚፈውስ ጊዜ እምነት አድኗል ብሎ ሲያወጣ በምንድን ነው መንፈስ ቅዱስ ኃይል ነው እሱም አምላክ ነው ሲጀመር አዎ ግን በመንፈስ ነው አይደለም ሲወጡ የነበሩት እንግዲህ ምንም ሳይነካቸው እየነካቸውም ይወጡ አሉ በርግጥ እሱ ነበር ማበረታታት የነበረብን ሰው እንዲፈውስ አሁን አብዛኞቹ ቤተክርስቲያኖች የግል ሆስፒታል እየሰሩ ነው በቤተክርስቲያን ስራውን ሆስፒታል ይሰራል ይመሰረታልና ጸበል ቦታው ላይ ማጠናከር የሚፈወሰው የሚድነው የሚሰግደው የሚጾመው እንደሰው በደንብ አድርጎ ማሰልጠን ሲገባቸው በመርፌ በነጮች መርፌና በነጮች ኪኒን ሊያውም ከየት እንደሚሰራ እንኳን በማይታወቁ መድኃኒት አምነት ውጧል ቤተክርስቲያን ሆስፒታል ይሰራል መድኃኒቱ የሚያድናል ይሏል ችግር እኮ የለውም ዶክተሩ እሺ ችግር የለውም አይ ዶክተሩ በእግዚአብሔር ኃይል ኦፕራሲዮን ሊያርግ ይችላል ወይ ደግሞ የጸለየ ሊያርግ ይችላል ግን የትኛው ነበር መቅደም የነበረበት ነው የኛ አባባል እሺ ለእግዚአብሔር ኃይል ነው መቅደም የነበረበት አሁን እንግዲህ እኛ ራሱ 6 ኪሎ የዳግማዊ ምኒልክ ሆስፒታል አለ እዛ ጋር እዚህ ጋር የሐዋርያው ቅዱስ ማርቆስ ቤተክርስቲያን አለ ሐዋርያው ቅዱስ ማርቆስ እንግዲህ እኛ እንግዲህ ለማስረዳት ቢከብደኝ የሱ ነገድ ነን አይደለም በሃይማኖት ደረጃ ስንመጣ ከግብጽ ጳጳሳቶቻችንም ሁሉም የመጡት ከሐዋርያው ቅዱስ ማርቆስ ነው ግዴ ማርቆስ ዙሪያ እንግዲህ ያለው መድኃኒት ቤት ቤተሳይዳ ምን ሁሉም እዛው ላይ ቁጭ ብለዋል ግዴ የሚያድነው እንግዲህ ዋናው ውስጥ እዛ አለ ኃይሉ የክርስቶስ እንግዲህ እዛው ፊት ለፊቱ ላይ እንግዲህ ዋንጫዋ ላይ ማለት ጽዋ ማለት ነች ጽዋ ላይ እባብ መርዙን እየተፋ እሷ ነች መድኃኒት የምትሰጠው ሁለት እባቦች እንዲህ ብለው መተው ጽዋው ላይ እንደዚህ ብለው ይተፋሉ እንግዲህ ከአዳም ጀምሮ ከስነ ፍጥረት ጀምሮ እናታችን ሔዋንን ያሳታት እባብ ነው ያ እባብ ምላስ ነው እንግዲህ አንገታችን ላይ አስሮ ነው የምንዞረው ከርባቱ በሱ ታንቀናል አሁንም ፈርዖኖች ወደ ግብጽ ደግሞ ስትሄድ ግንባራቸው ላይ ፈርዖኖቹ ማለት እንዳለ ኮብራ እባብ ወይም እፉኝትን ነው ግንባራቸው ላይ የሚያርጉት እዚህ ጋር ግጥም ያርጉት አዎ ከነሱ ውስጥም ደግሞ ሆረስ የሚባለው አንድ ውሻና ምንድነው አንካንገት በላይ ውሻ የሆነ ሆረስ የሚባል አለ አዎ ተባቂያችንና ሆሮስኮፕ የሚባለው የኮከብ ቆጠራ ነው ምናምን ትሉ የሱ እይታ ማለት ነው ሆሮስኮፕ ማለት ማያ ማለት ነው ማይክሮስኮፕ ቴሌስኮፕ እንደምንለው አዎ ሆሮስኮፕ የሱ አይን ማለት ነው እቺ አንድ አይኗ የምትላት ዶላር ምልክት ላይ የሚያችሁ ምናምን የሆሮስኮፕ ከዛ ዙሪያ የሚመጡ ናቸው እና ዞሮ እንግዲህ እባብ የጣለን ሆኖ እሱ ዛሬ መድኃኒት ሆነ መድኃኒት ሆነ እንግዲህ ቤተክርስቲያናችን ፊት ለፊት ላይ እንግዲህ ዋንጫው ላይ እንግዲህ
ጽዋ እኛ እንግዲህ ስጋውንም እንቀበልበት ነው። ዋንጫው ጽዋ ነው። እንግዲህ ጌታ ኢየሱስ ክርስቶስ እንኳን ራሱ ጸለይ ይህች ጽዋ ከኔ ተነፍሏል በተረሽው ሰዓት ላይ ፈቃድ ከሆነ ጽዋው ዛ ላይ ተቀምጣለች። እኛም ሀገር እንዳለ ደግሞ እናውቃለን። ጽዋ የመጨረሻው ጽዋ መንዝ መነዛ ከሚለው ቅዱስ ዑራኤል እንግዲህ መጽሐፉን ያነበው ሊያውቁት ይችላል። ይሄኛው ዝጎራና ምን ነበረው? መርበብት እነሱ መጽሐፍ ላይ እንግዲህ ቅዱስ ዑራኤል የመጨረሻውን ጽዋው ዛ እንዳስቀምጠ በጽዋው ዙሪያ እንግዲህ ብዙ ተሰርቷል። እንግዲህ አሁን የእባብ መርዝ ጠጡ እሱ ነው መድኃኒት ተብሎ የዓለም ሁሉ ምልክት የእባቡን ጽዋ ነው የምንጠጣው፣ የሚያድነን እሱ ሆነ። የቱ ነው የሚያድነን? የክርስቶስ ስጋና ደም እነትኛ ጽዋ ወይንስ የእባቡ መርዝ? ይገርም ነው በጣም። ቤተክርስቲያን አሁን የራሷ ሆስፒታል ቢኖራት ለስጋው ደሙና ለጸበል ነው መጋበዝ የነበረባት ህዝቡን፣ ወይስ ወደ ሆስፒታል ገብቶ ምንነቱ በማይታወቅ መድኃኒት እንዲወጋና ያንን የፋርማሲ ምልክት መለጠፍ የመስቀል ምልክት መለጠፍ ያለባት? አሁን ግራ ነው የሚያጋባው እኮ። አክራይተዋለች። አረ ራሱ አሁን እየሰራች ነው። ለምሳሌ እኔ በማገልግልበት በነበረ በየካ ሚካኤል አሁን ሆስፒታል ሊገነባ ነው። የሚገነባው ደግሞ ያው እንግዲህ ትልቅ ሆስፒታል ነው፣ የቅዱስ ሚካኤል ሆስፒታል ነው የሚለው። ችግር የለውም መገንባቱ፣ ያ አይደለም። በማጠንት የሚታጠን ከሆነ እንዲጸልዩ እንዲሰግዱ ህመምተኞቹ በጸበል ቢሆን ኖረው ጥሩ ነው። አንደኛውን ጸበል ቦታ ይሻል ነበረ። ግን እንዴት ነው የትኛው ነበር መበረታታት የነበረበት ነው የስነ ልቦና ትምህርቶች፣ የማማከር አገልግሎቶች፣ ሰው ኃጢአት እንዳይሰራ ወንጌል ማስፋፋት ላይ ነበረ እንጂ እንዲህ ያለ ነገር ላይ ያውም አስበው። በአሁኑ ሰዓት ፋርማሲ ብትሄድ የቱርኩ ሹሮፕ እና ለአፍሪካ የሚላከው ሹሮፕ ዋጋው ይለያያል። ከዶላር ምንዛሬ አይደለም። የትኛው ይሻላል ተብሎ ለአፍሪካ የሚላኩት መድኃኒቶች ራሳቸው የማዳን አቅማቸው በጣም የወረዱ ናቸው። እንደገና ለአውሮፓም ለነጭ ለሚላከው ይለያያል። እና በዚህ ደረጃ እንኳን እየናቁን እኛ ሆስፒታል ከፍተን ጭራሽ የነሱ መድኃኒት አስመጪ ኤክስፖርተር ሆነናል፣ ኢምፖርተር ሆነናል። በጣም ከባድ ነው። አሁን ግብጽ ሀገርም ሰምቻለሁኝ በኦርቶዶክስ ቤተክርስቲያን ዙሪያ በእነሱ ዙሪያ ሆስፒታላቸውን ከፍቶ በካህናቶቹም ተባርኮ በዛ ዙሪያ የሚሰሩበት መንገድ አለ። ከእነሱ የምንማራቸው አንዳንድ ነገሮች ሊኖሩ ይችላል። በጣም አሉ። እየተቃወምኩት አይደለም፣ ተረድቻለሁ። ሆስፒታሉን እየተቃወምኩት ሳይሆን ያኛውም ሳይተው ነበር መሆን የነበረበት። አሁን ለጸበል ቦታም ሆነ ለመፈወስ ምንም አይነት ቦታ የላቸውም። የታመመውን ህዝብ የታመመው በዛር መንፈስ ይሁን ወይ በስጋ በሽታ ይሁን ሳይታወቅ ናግባ እንካ ቀመስ እያሉ መርፌ እየሰጡ ማስተኛት፣ የአልጋ ማስከፈል ወይ ደግሞ እንደዚህ ማለት ምናምን በጣም ከባድ። ብዙ ሰው ሲሞትም ሲያልፍም አይተናል። የመንፈስ ችግር ሆኖ ዶክተር ሊፈታ አልቻለም። የተለያዩ ተሞክሮችን ያደርጋሉ። እንግዲህ ያው ዶክተሮችም ራሳችሁ እኮ ፊዚሻን ነው የሚባሉት። ፊዚሻን ማለት አካላዊ ነገርን የሚያጠና ብቻ ነው ዶክተር ማለት፣ አካላዊ እንጂ ስለ መንፈስ ምንም ነገር አይናገሩም። ግን ራሱ ገና ዘፍጥረት ላይ ራሱ አዳም ከሰራ በኋላ እፍ አለበት ነው የሚለው፣ እስትንፋሱን ማለት ነው፣ ነፋስ ሰጠው ማለት ነው። ያንንም ደግሞ አንድ የዕብራይስጥ የአይሁድ እምነት ራባይ ሲያስተምር ያህዌ የሚለውን ቃል ራሱ በደንብ አድርጎ አብራርቶታል። ያው ሙቪ ክሊፖች ስላሉ ማለት ነው። ያህዌ የሚለው እስትንፋስን ነው ራሱ የሚገልጸው፣ ነፋስ ማለት ነው። ነፍስ የምትለዋ ራሱ ከነፋስ ነው የመጣቸው ቃሉ የተቀራረቢ ስለሆነ ነው። ከዛ በኋላ ነፍሳት ትመጣለች፣ ነፍስ እዛ ላይ ትመጣለች። መንፈስ ደግሞ ራሱ ነፈሰ ከሚለው ነው ራሱ የሚመጣው፣ መንፈስ የሚለው ራሱ ስፔት። ከዛ መናፍስት ደግሞ ስትሄድ አሁን ለምሳሌ መንበር ያለን እንደሆነ ብዙ መንበሮች አሉ፣ እንግዲህ መናብርት እንላቸዋል። መንፈሶች ደግሞ መናፍስት ይባላሉ በጥቅሉ እንደዛ። ስለዚህ ነፋስ ራሱ እንደ ነፋስ የሚሄድ ነው። ነፋስን ራሱ ስንበት ነው ኬት የተነሳ ኃይል እንዳልሆነ እናወቀ ነው ሲወዛወዝ እናያለን። አሁን ምንባል ሳይንስ ግን ሊገልጹ አይችልም። ማለት በየትኛው መልኩ ውስጥ ግን በአራቱም ማዕዘናት ይነፍሳል። ግን ያንን የሚያንቀሳቅሰው ኃይል ምንድን ነው? አንድ ሰው ላይ ስራሱ እርኩስ መንፈስ ሲላክብን እንደ ነፋስ ነው መጥቶ የሚገባው። ያንን በምንም በተጨባጭ ሁኔታ ሳይነካው ብቻ ይገባል። እንዴት ሊገባ ይችላል? ልክ ነው። አሁን ሀሪኬን የሚባል ንፋስ ሲመጣ ንፋስ መጣ ብለው ሊናገሩ የሚችሉት እንጂ ማስቆም አይችሉም። ኬት እንደመጣ ሊያውቁም አይችሉም። ከባህር ሞገድ መጣ ምናምን ሊሉ ይችላሉ። ባህር ንፋስ አያስነሳም። ንፋሱ ባህሩ ሊያናወጠው ይችላል። ስለዚህ የመጣበትን ሶርሱን አያውቁትም፣ ማስቆምም አይችሉም። ግን ሲመጣ መናገር ይችላሉ። ያ ሲመጣ ማለት ያው ያዩታል። የራሳቸው የሆነ ዊንድ ቬን ይኖራቸዋል እና ያንን እውቀታቸውን ሳይንስ ብለው መድበውታል። ግን
ተጽዕኖ እንዲፈጥር ኢንፍሉዌንስ እንዲኖረው በሃይማኖት ላይ ተጽዕኖ እንዲኖረው አስተምረውን ከጨረሱ በኋላ ኒውትራል ያደረጉ አሁን ኒውትራል ያደረጉ ወይ ኔጌቲቭ ወይ ፖዚቲቭ ሆነ እንድትቀጥል ሳይሆን ኒውትራል ባዶ እንድትሆን ያደረጉት ከሁለቱም እንዳትሆን ያደረጉትና እሺ ሳይንስ እንተንተንልኝ ሳይንስ አሁን እንዴት ነው ከእምነት ጋር ሳይንስ ማስኬድ ለምሳሌ ምን ቀረጸው በሳይንስ ነው ካሜራው ሳይንስ ነው ማይክሮፎን ሳይንስ ነው ኮምፒውተር ሳይንስ ነው የጠፈር ምርምር ሳይንስ ነው ግን ሳይንስን እንዴት እንድንረዳው ነው ያደረጉት ሳይንስ እንዴት ነው ስለዚህ አሁን እንግዲህ ወደ ሳይንስ ስንመጣ ወደ ቀጥታ አሁን በዲክሽነሪው ማለት በመዝገበ ቃላቱ ላይ እንዴት ተጻፈ የሚለውን እናይና ከሱ ላይ ከአለቃ ኪዳነ ልክ ፍሌ ይሻላል ወይስ በከሳቴ ብርሃን ላይ ከሳቴ ብርሃን ይሄ የጥንቱ ነው ያዘው እሺ አንተ አውጥተኸዋል ከሳቴ ብርሃን አውጥቼዋለሁ እዚህም ላይ አለ የከሳቴ ብርሃን ላይ ሳይንስ የሚለው ኪነ ጥበብ ብለው ጽፈውታል ኪነ ጥበብ ኪነ ጥበብ ኪነ ጥበብን ደግሞ ሄጄ ኪነ ጥበብን ደግሞ ፈለግኩት እሺ ኪነ ጥበብን ስፈልገው ብረታ ብረት ወይም በጠርብና በደንጊያ ሰሌዳ ላይ ልዩ ልዩ ስዕልና ቅርጽ ንቅስም በግንብ ስራ በሐረግ ስራ በአንጥረኝነት በስፌት በልዩ ልዩ ተግባራት ተሰርቶ የሚታይ የእጅ ስራ ጥበብ የአእምሮ የሚሆን ትምህርት የሚሆን ኪነ ጥበብ አሉ። እንግዲህ አሁን እንግዲህ እዚህ ላይ ምንድነው ከብረታ ብረት ከድንጋይ ከምን ማለት ከተፈጠሩ ከመሬት ላይ ከተሰሩ ነገሮች ብቻ ተከርጾ የሚወጣ ስራ ነው ሳይንስ ነው የሚሉት። ስለዚህ ምድራዊ የሆነ ጥበብ ነው ማለት ነው። ምድራዊ የሆነ ጥበብ ነው። ሳይንስን ደግሞ በእንግሊዘኛው ደግሞ እስቲ በእንግሊዘኛው ደግሞ እንየው በእንግሊዘኛው ደግሞ ሳይንስ ይልና a systematic study of structure and behavior of the physical and natural world through observation experimentation and testing of the theories against the evidence obtained ይላል። እንግዲያ ይህን በተቻለኛ አቅም ስፈታው ዘዲያማዊ ጥናት በመዋቅር በባህሪ በአካላዊና በተፈጥሯዊ ዓለም በማስተዋልና በመገንዘብ ሙከራዎችና ውጤቱን ደግሞ በቲዮሪ እንደገና በመሞከር የሚገኝ ውጤት ነው የሚለው። እንግዲህ እዚህ ላይ ስታየው በመዋቅር ደረጃ ማለት አካላዊ ይዘት ባለው ማለት ነው። አካላዊ ይዘት ባለው ነገር ላይ እሱን ታጠነዋለ በማስተዋል በመገንዘብና በተለያዩ ሙከራዎችን በማድረግ ውጤቱን እንደገና ተፈትነዋል። ላብራቶሪ ኤክስፐሪሜንቴሽን ነው ማለት ነው። በኤክስፐሪሜንቴሽን ነው የምታገኘው። በዛ ነው እንግዲህ ሳይንስን የምትፈታው ማለት ነው። ስለዚህ ቁሳዊ ነው ማለት ነው። ቁሳዊ ነው። ቁሳዊ ነው። ኦኬ። ይላል physical and natural world ይላል ማለት physical and natural ማለት physical ማለት አካላዊ ቦታ አካላዊ በሚታይ ነገር እና natural ማለት ተፈጥሯዊ በሆነ ከዚህ ዓለም ነገር በሚገኝ በobservation ማለት በማየት በመገንዘብ በማስተዋል ማለት ነው observation እና ከዛ experimentation ደግሞ ሙከራዎች ናቸው። እነሄንን በቲዮሪ በድግግሞሽ ታገኛለህ። ለምሳሌ መንፈስ ምን እንደሆነ ለማወቅ በላብራቶሪ አይታወቅም። በላብራቶሪ አይታወቅም። እሱ ላይ ደግሞ ስንመጣ ነው አሁን እንግዲህ አሁን ሳይንስ መጣና ወደ መንፈስ ትሄዳለህ። አሁን ስንመጣ ሳይንስና መንፈስ የቱ ጋር ነው የሚገናኙት? ስማው ተተውልታል በርግጥ ሜታፊዚክስ ብለው ነገር መለኮት አይደል በርግጥ ነገር ሰይጣን ማይደለም ግን የማይታይ አካል ጥናት እንደማለት ነው ሜታፊዚክስ። ሜታፊዚክስ ኦኬ። ስለማይታይ ነገር ማጥናት ግን ደግሞ ከሚቀርብን ብለው ነው ሜታፊዚክስ ያሉት እንጂ አልደረሱበትም። የማይታየው ነገር አልደረሱበትም ጭራሽ አላገኙትም። ስለዚህ ሳይንስን በቁሳዊ በኩል ያለውን እስቲ እንይላቸው እና ትርጉሙን እናውቃ። አሁን መንፈስን አይደለም መንፈስ እንግዲህ አሁን መንፈስ እንግዲህ በእኛ ረቂቅ ነገር ትንፋሽ እፍታ ነፋስ ብለው ጽፈውታል። አለቃ ኪዳነ ወልድ ነፋስ በቁሙ አየር ረቂቅ ይላል። አሁን እንግዲህ ረቂቅ የሚለው ቃል ነው እንግዲህ የሚመጣው እዛ ላይ ገጽ 647 ላይ ነው እዚህኛው ላይ 647 በሱኛው ላይ ይኖር አይኖር አላውቅም። እዚህ በዚህ አንተ ተመሳሳይ ነው ብዙማ ይሄ የዛሬ 80 አመት የነበረ የተሸለምኩት ያለቃ ኪዳነ ወልድ ክፍሌ 639 ስንት ነው ያልከኝ? 647 647 ምን የሚል ነው? ነፍስ ያው ይሄው በቁሙ መንፈስ ይላል ነፍስ ይላል አው ይሄው ነፍስ በቁሙ አየር ረቂቅ ረቂቅ የሚለው ነው። አየር ረቂቅ ርጉ ይላል ያረጋ ማለት ነው። አው ርጉ ከሰማይ በታች በሀጥ በመድር በመድር በአራቱ ማዕዘናት በሁሉ የመላ በገዛ ኃይሉ የሚናወጥ የሚታወክና የሚናወጥ በገዛ ኃይሉ
እዛ ላይ እንግዲህ የሆነ ኃይል አለ። ምስክር አድርገው የመጡት ሄኖክ መጽሐፍ ሄኖክ እና መጽሐፍ ሄኖክ ላይ ይጠቀሳል። ሄኖክን የጠቀሱት በጣም ደስ ይላል፣ ይገርማል። በዚህ አጋጣሚ ይሄ አለቃ ኪዳነ ወልድ ክፍሌ መጽሐፍ እንግዲህ የዛሬ 80-90 ዓመት የተጻፈ እንግዲህ በጣም ደስ ይላል። ተሸልሜ ነው ከአጎቴ ከቶማስ አበበ አገር ፍቅር ቲያትር ሰራተኛቸውን አለባበስ እዛ ላይ እርግጠኛ ነኝ አለ አይደለም አለባበሳቸው። አዎ አለቃ ኪዳነ ወልድ ክፍሌ አጼ ኃይለ ሥላሴም አሉ ያልከው አለባበሳቸው እዚህ ላይም አለ። ይገርማል። አባታቸውም አሉ እዛ ላይ ልብሱ አንተ እንደለበስከው ነው የለበሱት ማለት ይችላል። በጣም ደስ የሚል ኢትዮጵያዊ ይዘት ያለው እንዲያውም በትልቁ ተደርጎ የቦታችን ሊሆን የሚገባ ትልቅ ስራ ሰርተዋል። በጣም አመሰግናቸው። እሺ፣ ስለዚህ ሳይንስን ነፍስን እንደዚህ አድርጎ ተርጉሞታል ብለው በቃ በራሱ የሚንቀሳቀስ ብለዋል። ሌላ ኃይል ያለው ምንም ግዑዝ ነገር የማይፈልግ ማለት ነው። ሳይንስ እሱን ሊያገኘው አይችልም። ከዛ ነፍስ ጋር እኮ መጣ። ነፍስ ጋር ሲመጡ ደግሞ በቁሙ ረቂቅ አካል ይሉና የስጋ ህይወት የስጋ ባለቤት ንባቢት ልባዊት ይላሉ። የስጋ ባለቤት እንግዲህ አንድ ሰው ሐኪሙ ሲያክም በቃ የሰውዬ ሞቷል ነው የሚለው። ነፍሱ ወጣች አይደለም? አይደለም ነፍስ የት እንደሆነች አያውቅማ። ምክንያቱም ሂዘ ፊዚሽን ማለት አካላዊ ነገርን ብቻ ነው የሚያጠነው፣ ስለ ነፍስ አያውቅም። ለምን ያ ሰው መተንፈስ አቆመ? እስትንፋሱ ተመለሰች ማለት ነው። ያች እንግዲህ ስነ ፍጥረት ላይ እፍ ባለበት ያች ነፋሱ እንግዲህ አለቀች። የመጨረሻው እስትንፋሱ ነው የሚወስደው አይደለም ሰው። ነፍሱ ስትወጣ በነፋስ ኃይል ትሄዳለች ማለት ነው። እንግዲህ ነፍስ ማትታይ ረቂቅ ነባቢት ልባዊት ይላል። ልብ ጋር ደግሞ እንመጣለን መለሰን። እንግዲህ አሁን መንፈስን ወደ እንግሊዝኛው አልመጣም። ልብ ጋር ስንመጣ ሁሉም ዶክተር አንገቱ ላይ የሚያደርገው ምንድን ነው? የልብ ቅርጽ ይቺ እንትኑ ልብ ማዳመጫ ስቴቶስኮፕ ምትስቴቶስኮፕ ልብህን ነው የሚያዳምጠው፣ ከዛ ትንፋሽን ነው የሚሰማው። እኛም እንግዲህ በመንፈሳዊ ምኮ ቀጥታ ልብህን ነው የምትመረው የምትመረመው። ክርስቶስ ልብህን ነው የሚፈልገው። ንጹህ ልብ ይኖርህ ነው በቃ። ማን ነው የልቦና የአይን ፈስ ሞታ ብሯል አይኔን መልስልኝ በትሚዮስ ይላል ያሉ እዛ ላይ ልብህን ነው በቃ። ልብ ዋናው ነች። ከልብ ይቅር ካልክ አንድን ሰው ራሱ ክርስቶስ በአንተ ጸንቶ ብዙ ነገር ይሰራላል። ጸበል ራሱ ብዙ ሰው ሲሰበሩ ንስሐ ስትገባ የልብ ውስጥ የተቀመጠውን ነገር ያንን ነገር ስታወጣው ነው ጸበሉም ራሱ መሳት የሚጀምሩ። ከንስሐ ውጭ ጸበል እኔ እንጃ ብዙ ሰራ ላይ ሰራ የሚለውን እንግዲህ አንተ አብረሃል። አንዳንድ ሰዎችም ከኔ ጋር ተጸብለው ምንም አይለኝም። አዎ አንተ እዚህ ጋር ያለው ይጮሃል፣ እዚህ ጋር ያለው አይጮህም። ዋናው የልብ ጉዳይ ነው፣ የልብ ጉዳይ ነው። እዛም ስትሄድ ገና መጀመሪያ ልብ ነው ቼክ የምትደረገው፣ ወጣም ወረደ። ስለዚህ ልብ ላይ የሆነች የታሰረች ነገር አለች ማለት ነው። እና አሁን ወደ መንፈስ ስንመጣ ስፒሪት ይላል እነን ፊዚካል ፓርት ኦፍ ፐርሰን ይላል። እነን ፊዚካል ፓርት ኦፍ ፐርሰን ሲል አካላዊ የሆነ የሰው ክፍል ይላል። እኛ አንዱ ክፍላችን ነው። አካላዊ ደግሞ አይደለም፣ አካላዊ ይዘት የለውም፣ ግን አንዱ ክፍላችን ነው። ስለዛ ጉዳይ ከዜሮ እስከ 13 እስከ 12 ስማር እኔ እንጃ በኮሌጅ ደረጃ ስለ መንፈስ ምንም አይነት አልተማርኩም። ማንም ሰው አይማርም። ትውልድ እንግዲህ የሚጠፋው እንግዲህ ይህንን ፓርት ስለማይማሩ ነው። እንግዲህ ዶክተሮች ስለ መንፈስ ያሁን እንግዲህ አካላዊ የሰው አንዱ አካል ነው ብሎ ካለ ይህንንም ማጥናት ይገባቸዋል ብዬ አምናለሁ። ሰውን ለማዳን ማለት ነው አይደለም? which is a seat of emotion and character of the soul ማለት እንግዲህ ይሄ ማለት የኢሞሽን ማለት የስሜታችንና የጸባያችን የነፍሳችን መቀመጫ ይላል። መንፈስ ጸባያችንንም እንግዲህ በመንፈስ ኃይል ነው የሚለወጡ ማለት ነው። አሁን እንግዲህ መንፈስ ቅዱስ ያለበት ሰው አባቶችም ሲል የተረጋጋ ነው ይወታቸው። ከገጽታቸውም ታያለ፣ ከአንደበታቸውም ታያለ። የካራክተር የምትለው እንግዲህ ጸባያቸውን እዛ ላይ ታያለ። ኢሞሽን ደግሞ ስሜትን ማለት ስሜትን የምትቀራ በውስጥ የሚሰማ ስሜት የረሀብ ስሜት ድረስ መንፈሳዊ ስትሆን ሊጠፋ ይችላል። ረሀብ ደግሞ የሚለቅብ ደግሞ መንፈስ አለ። በተቃራኒው ደግሞ እኮ በልተህ ማትጠግብ እንዲያውም አንድ ጊዜ አንተ ገጥመለን አይደለ? በጣም እኛም ገጥሞናለን ጊዜ ቀሲስ ነው ጋር እንግዲህ ወደ 7 እንጀራ በልቶ ይስጡት የተባለ ዝክር ላይ ይበላል በቃ ተብሎ ነው ያቆመው። በቃ ተብሎ ቆመ። ልጁን መልሰው ሲባል ወዱን ያዘ። ራበኝ የበላው መንፈሱ ነው። ሲገባ ይሰውረዋል። ልጁ ወደ ልቡ ሲመለስ አልበላም። የት ሄደ?
እንዴ አካላዊ ነገር ነው የገባው? አካላዊ ነገር ነው የሆነ የሚታይ ነገር ነው የገባው። አዎ ሰወረው ማለት ይያዝ። ስለዚህ የሆነ ነገር በልቶ ተወሰደው። ይሄንን እንግዲህ በኤክስሬ ነው የምትገልጸው? በምንድን ነው የምታየው? እንግዲህ ይሄ ጥያቄ በጣም ከባድ ነው። ከባድ ነው፣ በጣም ከባድ ነው። እና ከዛ a force within a human being throughout to give the body life energy and power ይላልና በሰው ውስጥ ያለ ኃይል ይላል ለስጋ ህይወት ጉልበት እና አቅም የሚሰጥ ለስጋ ህይወት ጉልበት እና አቅም የሚሰጥ የሚለውን ስፒሪት ብሎታል። እንግዲህ ለስጋ እንግዲህ ስጋዊ አካላችንን ነው ወደ ህክምና ስንመጣ የምንታከሙ። ስለዚህ በዚህ ውስጥ እንግዲህ ለስጋ ህይወት ማለት ላይፍ ማለት ነው ህይወት የሚሰጥ ከዛ በኋላ ጉልበት እና አቅም የሚሰጥ እንግዲህ ከስጋው ደግሞ በመንፈሳዊ ዓለም እንግዲህ ስንጸና እንግዲህ ያንን ሁሉ አቅም እናገኘው ከዛ ነው። በዛ በግልባጩ ደግሞ ሰዎችን የሚያንቀሳቀሳቸው እርኩሳን መናፍስትም ደግሞ በዛው ልክ በኃይሉ ጉልበትና ኃይል ይሰጣቸዋል ለተለያየ እንቅስቃሴ። እንግዲህ አሁን ቅድም ይቀመጣ ነው ኢሞሽን ኢን ካራክተር ኦፍ ዘ ሲር ኦፍ ዘ ሶል ሲል በህሊና ላይም ይቀመጣል። እንግዲህ አሁን ብዙ አረጋች የሚሆነው እንግዲህ ሰውንና መንፈስን መለየት በጣም ያስቸግራል። በጣም ከባድ ነው። የሰውየው ባህሪ ነው ወይስ የመንፈሱ ባህሪ ነው የምትለዋለ? አብሮ ስለኖሩ ቀርሶ ሰውየው ራሱ የራሱ ይመስለዋል። ይመስለዋል ብዙ ጊዜ ራሳቸው ሰዎቹ ሲመለሱ ወደ ራሳቸው እኔ ያንን በራሴ አይቼዋለሁ በተለያየ ጊዜ። እንዲህ አይነት ባህሪ መቼ ነው የመጣብኝ አልኩ። ምን ሆኜ ነው እያልኩኝ ይገባል። የት ነበርኩ? እንደ ዲጄው ማለት ቀደም እንዳልኩ አዎ ዲጆው ኦሬዲ ጤነኛ ነኝ ብሎ ነበር የሚያስበው። ተሰውሮ አለካ ራሱን በራሱ ቤተ ክርስቲያን ሰው ነው። ድንገት ራሱን ያገኘው ግን ዲጄ ሆኖ ነው። ጸበል ሲጠመቅ ደግሞ ዲጄነት አይችልም፣ ሙያው የለውም። ዲጄ ነበርክ እኮ ሲባል እኔ አይደለሁም ነው ያለው። ኧረ እኔ እንደ ጨራሽ ነግቼው አላውቅም፣ መቀናበርም አልችልም ነው ያለው። ዘፈን ራሱ ሰምቼ አላውቅም ነው ያለው። ሁለት ዓመት ሙሉ የሰራበትን ሙያው ማለት ነው። እና አንዳንድ ጊዜ ማነበረ ታዲያ በውስጡ ሆኖ እንደ ቱታ ለብሶት ሲተውን የነበረው ብለህ ታስባለህ። እንግዲህ አሁን እኮ ክርክሩ ይሄ ነው። ይሄ የለም ይለው በሃይማኖት ዘር በእኛም ውስጥ ሆኖ አይ ብዙ ጊዜ በማካበል ስለ ሰይጣን ብቻ ወሬ ይመስላቸዋል። ስለ እግዚአብሔር ኃይል እንዳለም በስጋው ደግሞ ህይወት ዋናው የምትሄደው ያናል። ይሄ የተሰወረ ኃይል ነው የሚያጠቃን፣ ይሄ የተሰወረ ኃይል ነው ሁሉ በህይወታችን ላይ ያመጣብን ፈተና ብለህ ስትናገር ሰይጣን ወክለ የምትናገር ይመስላቸው እና በግልባጩ ግን ለሰይጣን ጠበቃ ሆነው የሚከራከሩ እነሱ። ለምን ሚስጥሩ ይገለጣል? ምን አስፈልግ? ስርዓተ ቤተ ክርስቲያን ተዋረደች ነው አይደለም? ሁሉ ጊዜ አሁን ማስለፍለፍ መንፈሱ ሲናገር ስርዓተ ቤተ ክርስቲያን ፈረሰ፣ ይሄ ኦርቶዶክሳዊ አካሄድ አይደለም ይላል። ከአንድ ወላጅ ጋር እንደዚህ ክርክር ገጥመን እሺ አልኩኝ። እሱን እሺ ጸጋ ያላቸው አባቶች ሲያናግሩ እሱ ነው፣ ምንም ጸጋ የሌላቸው አባቶች ጸበሉ ብቻ ላይ ሆኖ የሚናገረውን ስትቀበላለሁ አልኩኝ። እሱን እቀበላለሁ አለ። እሺ እሱን ከተቀበልክ እነኚህ ሰማዕታት በወቅቱ ይህን መንፈስ ቢያናግሩት አትቀበላቸውም ማለት ነው አይደለ? እንደዛ ነው በቃ ነገሩ። ይገባኝ እንግዲህ አሁን የአቡነ ተክለ ሃይማኖት ገድላቸው ገና ሲነበብ መንጫጫት እንግዲህ ገድላቸው ላይ እንግዲህ እንደ ታሪክ የምትሰማው ነገር ነው ያለው። በጣም ብዙ ነገር ነው የምንሰማው። አሁን ያለውን እኮ እዛ ጊዜ ያለው አንድ አይነት ነው። የሰው ልጅ እኮ አራት አይን የለው፣ አሁን አምን ሶስት አይን የለውም። አፍንጫም አልወረደም እዛ ቦታው ላይ እዛውን የተቀመጠው የተለየ ፍጥረት ሆኖ አልመጣም። ክርስቶስ ጊዜ ጀምሮ ምንም የተለወጠ ነገር የለውም እኮ። ክርስቶስም ሲያድን እኮ ያ አካላዊ ይዘታችን እንዳለ አልተለወጠም። ችግሩ ምንድን ነው? የመጣ ነው ከዝንጀሮ ነው ተባለ። ደግሞ ያው በእኛ ጋር ቅድመ አያት ዝንጀሮ ነው ተባልን። አዎ አሁን ነው ወደ ዳይመንዱ የምንመጣው። እንግዲህ ወደዚህ አካባቢ ጋር ነው። አዎ አዳም ተክዶ አዳም ተካደ ማለት ዳግማ የክርስቶስም ተካደ ማለት ነው። አጠቃላይ ክደቱ ደግሞ ወደ ምድር የሚወስደው ሰው ዝግመተ ለውጡ ኢቮሉሽኑ አያልቅም፣ ገና ይቀጥላል። የባሰ ውብ እየሆነ ነው የሚሄደው ብሎ የሚያስቡት ኢቮሉሽን ሳይንስ ላይ የዝግመተ ለውጥ ላይ ሰው ከዝንጀሮ አሁን ያለንበት ደረጃ ደረስናል የሚሉት የባሰ በጣም እየተዋበ ነው የሚመጣው አሉ። ኦኬ አለና አንዱ ቲክቶከር ነው ዩቲዩበር። ኦኬ ይሄ ነው እንዴ ታዲያ የባሰ ውበታችን ብሎ ይሄ ምንድን ፊታቸውን የሚወጉት ነገር አለ አለ። አዎ በየአጎት ሰርጀሪ እሱን አሳይን። ኦኬ ይሄ ነው ለካ የባሰ ውበት የተባለው ይሄ ነው። ቀንዳቸው እና ቧልታቸው አንዳንድ ጊዜ በጣም ያስቃል። ሰውን አትንካው፣ በጣም ገብ ከባድ ነው። ወደ እንትኑ ስንመጣ ወደ ዳይመንዱ ርሱን ላንሳልህና በጣም ብዙ ከተማዎች ላይ የዳይመንድ ቅርጽ ያላቸው ፎቆች አሉ። በጣም ምንድን ነው ትርጉሙ? እንግዲህ ዳይመንድ እንዳልኩ ዳይ የምትለው አቃል ራሱ እዛ ላይ ያለች ዳይመንድ የምትለው እንግዲህ ኮከብን ነው የምትገልጸው። ኮከብ ደግሞ የወደቀው ኮከብን ነው የሚገልጸው። እንግዲህ ኢሳያስ 14:12 ላይ እንግዲህ አርቃ ኪዳነ ወልድ ክፍሌ
ኦል ሉሲፈር ይላል እዛ ላይ እንግዲህ አስራት አስራት በእንግሊዘኛው ላይ የወደቀው ኮከብ አንተ የንጋት አጥባይ ኮከብ ሆይ እንዴት ስወድቅ ወደቅ እንዴት ስተዋረድክ የሚለው ኢሳያስ 14 12 ላይ ነው የሚናገር። እንግሊዘኛው ኦል ሉሲፈር ይላል። የሚገርም በእኛ መዛግብት ውስጥ አሁን በቀዳማዊ ኃይለ ሥላሴ ያሉትና ከዛ ፊት የነበሩትን አላገናዘብኳቸውም አላየሁኝ መጽሐፉ ስለሌለኝ። ግን ያለቃ ኪዳነ ወልድ ክፍሌ ላይ ግን ስታይ ሉሲፈርን ራሳቸው በትነው ተንትነው አስቀምጠውታል። ሉሲፈር ማለት ማን እንደሆነ ሰይጣን እንደሆነ እዛ ላይ አስቀምጠውታል። አሁን ወደ ዳይመንዱ ስንመጣ ነው እንግዲህ ያው ምን ያገናኛቸዋል የሚለው ነው። እና አሁንም ደግሞ ስላነሳን ስነ ፍጥረት ስናነሳ ከዝንጀሮ ነው የመጣን የሚለው እነዚህ ሁሉ በምን መልኩ ይገናኛሉ ደግሞ ስለምን ከኛ ሀገር ጋር የሚለው ጥያቄ ውስጥ ይገባል። ይህንን ትውልድን ለማጥፋት ለምን ተሰራ የሚለው እንግዲህ በጣም ከባድ ነው ይህን ነገር መናገር። ግን ለምን ተገናኙ እነዚህ ነገሮች የሚለውን በድምዳሜ ሳይሆን አድማጮች በሚመልካቸው በሚመስላቸው መልኩ ይተርጉሙት። ግን ይሄ ትልቅ ጥያቄ ምልክት ነው። ለምን እነኚህ ነገሮች ሆኑ ብለን እናያቸው እና ሉሲፈር ማለት ከግሪክ የመጣ ቃል ነው። ከግሪክ የመጣ ቃል ነው። ፎስፈረስ የሚባለው ማለት ነው። ፎስፈረስ ማለት ነው ሉሲፈር። ከግሪክ ኦሪጂኑም ብለህ ስታወጣው ፎስፈረስ የሚለው ላይ ታገኘዋለህ። ፎስፈረስ ደግሞ የሽንት የመጨረሻው ሽንት አሁን ውሃው ተኖ ሲያልቅ ከስር የሚቀረው ዝቃጩ ኬሚካል ማለት ነው ፎስፈረስ። እና ውሃ ካልጠጣን ጠጠር ነው የተባለ እንትን ዝቃጩ እንግዲህ ይሆናል ስትሯል የሚባለው ሲሆን በዛ ረገድ በዛ ደረጃ ድረስ አላጠናሁትም፣ ግን ሊሆን ይችላል ባይዘወይ ጠርሙስ እና ማቴሪያል የሆኑ ነገሮች ውሃ ውስጥ ሲገቡ እንትናቸው ይቀያየራል ቅርጻቸው። ውሃ ውስጥ ሲገቡ አእባን እንቋ አእባን የሚል የመሪራ ሳማን በላይ በጻፍ ላይ ነው ያለው። የእንቁ ድንጋዮች ሚስጥራት ብለው ዳይመንድን ወይም እንቁ አይደል ዳይመንድ ዳይመንድን ዳይመንድ ማለት እንቁ ማለት ነው። አማርኛ ሲመጣ እንቁ ነው የሚባለው። የከበረ ድንጋይ ሆኖ እንቁ ነው ዳይመንድ ማለት እና እንቁ ምን ምን ስራ እንደሚሰራ ሲናገሩ ይሰውራል እና ክሎኪንግ ዲቫይስ ወይም ናኖ ቴክኖሎጂን ለማወቅ ግዴታ እሱ ያስፈልጋል። ለዚህ ነው ውድ የሆነው ሁሉም ቦታ የማይገኝ በእሱ ይሰራበታል ይባልና ይሰውራል። ከእነሱ ጋር የመሰወር ኃይል አለው። በተለይ ከሜርኩሪ ጋር ከምናምን ጋር በተገናኘ ብዙ የሚሰሩበት ስራ አለ። እንቁ አእባን የሚለው መጽሐፍ ላይ እኔም ማነሳ ድረስ ይኖራል። አገኘው ዳይመንድ አዎ ፎስፈረስ ስሙ ራሱ ምልክቷ አዎ በኬሚስትሪ ፒሪዮዲክ ቴብል የሚባለው አለ አይደል? ፒሪዮዲክ ቴብል ላይ ፒ ነው ምልክቱ ራሱ። ፒ አዎ ብትገለብጣ 6 ነች ወይስ 9 ነች? እና ዲስከቨሪ ያደርገው በ1669 ነው። በ1669 እሺ 669 በለው እንግዲህ አንድን ወዲያ እናረጋግጣለን። የጀርመን ደግሞ በህልሜን ያየኋቸው ነው የሚለው ስለ ፔሪዮዲክ ቴብል ሳጠና እነዚህ ፔሪዮዲክ ቴብሎቹን እንዳለ እኔ የራሴ ፈጠራዎች አሉ። በህልሜ ነው አይቻቸው ጠዋት ተነስቼ ግራፊክስ ላይ የጻፍኳቸው። መጀመሪያ የጻፍኩት 79 ጎልድን የጻፍኩት ነው የሚለው ይገርመኛል። እና ይሄ ታዲያ ማን ያስተማረው በህልሙ? ስለዚህ እውነትም ኮንስፒሬሲ ነው። ምንም እንኳን ኬሚስትሪን እየሰራንበት ቢሆንም ፎቶ ብንነሳበትም ኬሚካል ቢኖረውም ብዙ ነገር ቢኖረውም ግን ኮንስፒሬሲ ነው። እንዴት ከእምነታችን ጋር ለምን ተጠጋጉ እነዚህ ነገሮች? ሰፈር መሆኑ ምዕራፍ 13 ላይ የሚገልጸው ቁጥር ያቁሙ ነው። ይሄ ሰውዬ ያገኘው 669 መሆኑ እነዚህ ቃላቶች ለምን ተቀራረቡ? ከኛ ጋር ሰውን ወደ ዝንጀሮ ጋር እንዴት ይመጣል ነው የምትለው። አሁን እዚሁ ላይ አያይዤ ልምጣልና ወደ እኛ ጋር ወደ ዝንጀሮች ጋር እመጣለሁ። አሁን ስለዚህ አሁን ያንድን እድሜ ለማወቅ ካርቦን ዴቲንግ የሚሉት ነገር አለ። ካርቦን ዴቲንግ ማለት በካርቦን ወይ ያቃጥሉት ይሆን ፕሮሰሱን ኤክስፐሪመንት እንትኑን አላውቀውም። በካርቦን ዴቲንግ ብቻ የአንድን ነገር ያሁን ፋሲል ሲያገኙ ማለት አጥንት ሲያገኙ በካርበን ዴቲንግ ምን ያህል እድሜ እንደነበረው ወደኋላ ቆጥረን እንደርስበታለን ነው የሚሉት። ያንን ያገኘው ዊሊያም ሊቢ የሚባል በርክሊ ካሊፎርኒያ ግራጁዌት ያደረገ ነው። በ1933 ነው ያገኘው። እንግዲህ 33 እዚህ ላይ መጣች እንግዲህ ካርበን ዴቲንግ። ካርበን ደግሞ ካርበን ማለት ልክ እንደ ቻርኮል ማለት ነው፣ እንደ ከሰል ካርበን ባሉ ጥቁር እንደ ክሪስታል ሆኖ ዳይመንድም አንድ ፒሪዮዲክ ቴብል ላይ በካርቦን የተካተተ ነው። ዳይመንድም ካርቦን ጥቁር ነው። ዳይመንድ ቀለም አልባ ነው። ክሪስታል እንደ ብርጭቆ ነው። ሁለቱም እዛ ውስጥ ነው የተካተቱት።
እና በ1933 ነው ያገኘው። እንግዲህ 33 እዚህ ላይ ያገኘናል። ከዛ በኋላ ደግሞ ሰውዬው ያገባበትን ቀንም ውስጥ በ1966 ነው እሱ ደግሞ ያገባው። ይኸው ሰውዬ ዊሊያም ሌቪ አንድ ተዋትና 966 ነው። አዎ 9 መገልበጥ ነው። 9 መገልበጥ ነው። ከዛ በኋላ ሺ ካርበን እና ዳይመንድ አንድ እንትን እስኮ እኔ ኬሚስቶች የበለጠ ያብራሩትና አቶሚክ ኤሌመንቱን እንግዲህ አቶሚክ ነምበሩን ስናይ የካርቦን አቶሞች አሁን ፕሮቶን፣ ኒውትሮን፣ ኤሌክትሮን የሚሏቸው ነገሮች አሉ። ያሉት እንግዲህ 6 ፕሮቶን፣ 6 ኒውትሮን፣ 6 ኤሌክትሮን ያሉ። እሺ እሺ፣ ዳይመንድ እንግዲህ እዛ ውስጥ ተካተተልን ማለት ነው። እንግዲህ አንድ መዝሙር አለ ለሚያስታውሰኝ፣ አጋጣሚ አይደለም መትረፊ መዳኔ የሚለው አቤል። እና እንዴት ነው እነኛ አጋጣሚዎች ሊገጣጠሙብን ይቻላል? አጋጣሚ አይደለም ይሄ፣ አጋጣሚ አይደለም። እሱን ለአድማጮች እንተው። ሲሪየስሊ ታቅዶበት ግን ሪፖስትም ሊሆን ይችላል። እነሱ ለምሳሌ ማነው ስሙ ይሄ ዳቪንቺ ሰዓሊው ዳቪንቺ ሊዮናርዶ ዳቪንቺ ሲስል እሱ የሳለበት መንገድና እነሱ የሚተረጉበት መንገድ ይለያያል። ስለተወለደበት ልደት የጻፈው ቀንና ዲያሪው ተገኝቷል ስለተባለ ማለት ነው። እነዚህ ኮንስፓይሬቶች ደግሞ በዚህ ቀን የተወለደ ብሎ ወደ ራሳቸው እንዴት እንዳጠጋጉት ምናምን ሁሉ የወጡ ዶክመንቶች አሉና ምናልባት ሪፖስት ይሆን እነ ቶማስ ኤዲሰንን የራሳቸው ለማድረግ የሚጠቀሙባቸው ሲስተሞች እንዴት ልትሉ ትችላለ? አሁን ቶማስ ኤዲሰን እንግዲህ ላይትን አገኘን ያሉት አይደል? ስንት ጊዜ ሞክሮ ነው ቶማስ ኤዲሰን በራል መሰለኝ ለአንተ ምራት ገረመኝ። 999 ጊዜ ሞክሮ አገኘ፣ ግን 999 ጊዜ ግን ሞከረ። አንዳንድ ባንኮች ላይ አንዳንድ የዋጋ ቅናሽ አለ ብለው ሲቀንሱ ራሱ የሆነ ቦታ ላይ አሜሪካ በሙሉ እንደዛ ነው። 999 ማሳረጊያው እንደዛ ነው። 99.1 94 ብር ከ9 44 ብር ከ99 ከ99 ሳንቲም ማሳረጊያው ብሎ 999 ነው ብቻ። ካልጠፋ ቁጥር 99 ያደርጉታል። እሱን ከላይ ስታየው ሌላ ቁጥር ነው። ስታየው ዞሮበት ስታየው 666 ነው። ታጉም ብቻ መገልበጥ ነው። እንግዲህ በሳሚው ዘመን ከሱ የሚሸጥም የሚለውጥ የለም ነው የሚለው። እና ለምን ሆነ ሙሉ ማድረግ እኮ ትችላለህ። ለምን 999 አንድ ቀን ሰው 999.9 ካሚያርጉት ያለማቋረጥ በአሜሪካ ሀገር ውስጥ ስትሄድ ገበያ ላይ የምታገኘው እቃ በሙሉ ከ99.99 በሙሉ አታገኘው። የሚገርም ነው በጣም ያለማቋረጥ። ስለዚህ አሁን ዳይመንድ ካርበን፣ ኒውትሮን እና ኤሌክትሮኑ እንደዚህ እንዲሆን ከወሰኑ ወይም ደግሞ አጠቃላይ ካርበን አካሄዱ እንደዚህ ከሆነ በዓለም ላይ መንገድም ይስሩ የሆነ ነገርም ይስሩ በባህር ውስጥም ኬብል ይዘርጉ የሌዋታን ኬብልም ይዘርጉ በባህር ውስጥ ሁሉ ነገር የሚሰሩት በእንት ሂሳብ ውስጥ ነው። በዚህ ስሌት ውስጥ ነው የሚሰሩት። በጣም ይገርማል። 333 333 አመት ከሶስት ወር አይደለ? አሁን 333ን ራስ ወደ ላይ ብትገለብጣት በእንግሊዘኛ www ትመጣለች። እንግዲህ አሁን የምንገናኝበት ኢንተርኔት መነሻ ኢንተርኔቱ www ነው። በቃ እንዳለ ድህረ ገጽና ሸራዊቱንም ግንጡንና ሸራዊት ድህረ ገጽ ተብሏል። እንግዲህ ዓለምን ሁሉ ጠፍንጎ ያዛት እንግዲህ መነሻው ራሱ በዛ ነው። እንግዲህ ከቃላቶቹ አመራረጥ ወርልድ ዋይድ ዌብ ነው የሚባለው፣ በዛ ነው ግን www ነው። እንግዲህ እስቲ አጋጣሚም ከሆነ እንግዲህ አይደለም እንዴ ስለ ጎግል ሰዓቱ አልበቃ ብሎን ብዙ ነገር ማውራት ስለተቸገረ ነው እንጂ እርግጠኛ ነኝ ድጋሚ በሌላ ጊዜ እንደምጋብዝህ ነው ማለት ነው። ግን አሁን የሚያደርጉት ነገር በሙሉ ከነሱ ሀሳብ ጋር እንዲሰናሰል እያደረጉት ነው ወይስ ኢየሱስ ክርስቶስ በመጨረሻው ዘመን ይመጣሉ ስላለ ትንቢቱ ሊፈጸም ስለሆነ ነው ቁጥሩ እንደዚህ የሚገጣጠሙ የሚለው ሀሳብ ብዙ ጊዜ በአይምሮ ላይ ይመላለሳል። ትንቢቱ የሚፈጸምበት ዘመን ላይ ያለ ነው። ጥበብ በዚህ አለ ይላል ራእይ ዮሐንስ 13:18 ላይ መጨረሻው ላይ እነሆ ጥበብ በዚህ አለ የአውሬውም ቁጥር ይሄ ነው ይላል። ወደ ቁጥሩ እንዲጠጋ አውሬው የሚጠቀምባቸው ማንኛውም ማቴሪያሎች በሙሉ የራሳቸው ቁጥር ለማድረግ ብዙ ይሞክራሉ። ፍሪሜሰነሪዎች የማዕረግ ደረጃቸው የመጨረሻው ዲግሪያቸው 33 ዲግሪ ነው አይደለ? ምናልባት ከዛ ጋር የተገናኘ ነገር ይኖረዋል፣ ተያዘ ነገር ይኖረዋል። አልተገናኘም ለማለት ከባድ ነው። ከባድ ነው አይደል? አልተገናኘም ለማለት ከባድ ነው። እንግዲህ ሰው በሚፈታው ይፍታው። እንግዲህ ማለት ነገሮቹ እንዴት እንደዚህ ሊገናኙ ቻሉ? ብዙ ነገሮች ተመሳሳይ የሆኑ ሀሳቦች አሉ ማናቃቸው። በተለይ ይሄ ትውልድ ይሄ ዓለም ዝም ብሎ እየኖረ ያለው ህዝብ አኗኗሪው ማለት ነው፣ እኛም ጭምር አናውቀውም። ግን ዋናዎቹ ኤሊት ነን ብለው የሚያስቡ
ቀደም እንዲያውም ኢሊት አው ከነካሉ ስታወራሊ ነበርና የሚጠቀሙባቸው በክት የሆኑ ነገሮች አሉ፣ ቁሻሻ የሆኑ ነገሮች አሉ። ማንን ለመምሰል እንደሚሞክሩ ያስታውቃል። የወደቀው መንፈስ ለመምሰል ነው የሚሞክሩታል። እና ሲሱሱ ነገር ሲናንሳው ምንድነው ፍላጎቶቻቸው? የሚበሉት ምግብ ጤነኛ አይደለም፣ የሚያርጉት ነገር ጤነኛ አይደለም፣ የሚያስቡት አሳሰብ ጤነኛ አይደለም። አይደለም እንግዲህ ያው እንግዲህ ዳብሎስ አመጣጥ ሁሉ ግዜ መላእክን ተመስሎ ይመጣል ይችላል። ስለዚህ ትውልድን ማጥፋት ነው መሰረታዊ ያሳቡ። ስለዚህ በሚፈልገው መልኩ የኔ ነው ብሎ ስለሚፈልግ ያቺን ነገር ማሳት ማተምና ማሳረጊያው ነው የሚያደርጋት። በቃ መስቀል ኃይል እንዳለው ሁሉ ለኛ ሁሉን ነገር እንደሚጣለው ያን የሚያንገሸግሸው እሱም ምልክቱን በየቦታው ላይ የሚያደርገው ለዛ ነው። ቅድም አሁን ሊዮናርዶ ዳቪንቺን እንዳሰው ከሱ አሳሳ ለመጨረሻው የክርስቶስን ራት ብሎ ይሳሉ። በዛ ላይ ያሉ ስዕሎቹን ግድፈት እናቃላችሁ። አሁን ኮቪድን ራሱ ስናየው COVID የሚለው ራሱ ዳቪንቺ ኮድ ነው። ወደዚህ ስታነው ሲገለበጥ ዳቪንቺ ኮድ ነው። እና 1919 ራሱ እንግዲህ በዛ ኮቪድ በገባ ጊዜ ኤፕሪል 19 ላይ ነበር የዋለችው ፋሲካ ራሱ። ለምን 19 ራሱ ከዛ ላይ ለምን ተወሰደች? ተቀራራቢ ናቸው። ከዛም ደግሞ በውጭ ሀገር 66 ፊት ተራራቁን የተባለው ታውቆ እንደሆነ እዚህ 2 ሜትር ነው መሰለኝ 66 ፊት ነው። እና በየቦታው 666 ተለጥፎላል። በእኛው ቤተክርስቲያኑስ በየቤተክርስቲያኑስ ራሱ 666 ተለጥፎላል። ማን ነው ያንን ያየው? የመጨረሻው ዘመን መሆን አጋጣሚ ነው? አጋጣሚ አይደለም። አሁን በእኔና በአንተ መሀል 6 ፊት ርቀት አለ። ስለዚህ ከዚህ የምተነፍሶ ትንፋሽ ልክ አንተ ጋር ሲደርስ ይወርዳል ማለት ነው። እንደዚህ እንዴት ነው ይሄ ነገር? ስለዚህ ታርጌት ላይ ነው ቀድሞ በሽታውን ከመበተናቸው በፊት እነሱ ሰርተው ጨርሰውት ነው። ሰርተው ጨርሰውታል። አሁን ይሄ ትውልድ ለምዶታል። አሁን ሌላ አይነት ከባድ ወረርሽኝ መጣ ቢባል እጅህን ስጥ ነው። ግን ማን ነው ለጌታ ኢየሱስ ክርስቶስ እጁን የሚሰጥ? እሱ ለኛ እጁን ሰጥቶልናል፣ ለኛ ተወቅቶልናል። እኛ ግን ለመወጋት ዝግጁ ነን። በመርፌ ሁለመናችን ለመስጠት ዝግጁ ነን። ምንም ይምጣ ምን ትቀበለዋለህ? አሰልጥኗል፣ አድን አድርጎ ገርቷል ከልጅነት ጀምሮ። አሁን በእኔ ባደግኩበት ጊዜ በዘፈን ነው ያደግነው። በቃ ማንኛውም ዘፈን በደንብ አድርጎ ሰርቶን ያደገው በደንብ ሰርቶን ስላደገ የመንፈሳዊ ነገር ግንዛቤ እንዳይኖር እንዳልኩ መንፈስን በትነን ስናነበው መንፈስ ምንም አይነት ግንዛቤ የለንም። ግን ሐኪም በሙሉ ሊያውቀው ይገባ ነበረ። የሰው አካል አንድ መሆኑ ታውቋል። ስለዚህ መንፈስም እዛ ውስጥ መካተት አለበት፣ በሕክምና ውስጥ ማለት ነው። የእግዚአብሔር ኃይል የእግዚአብሔር እጅ እንዲኖርበት ማለት ነው። ይገርም ነው። እስቲ እንደ መጨረሻ ጥያቄ አድርጌ ላምጣውና በስፔሊንጎቻቸው ላይ ያው ስፔል ማለት መድገም ማለት ነው። ዲክሽነሪው ላይ ካለ ስፔል ማለት ድግምት ማለት ነው። ግን ስፔሊንጎቻቸው ላይ እንትን አለ፣ የሚሰሯቸው እንትኖች አሉ። ለምሳሌ ፎክስ የሚለው ሲመጣ እንደገና ደግሞ የተለያዩ አውሬውን ሊገልጹ የሚችሉ ነገሮች አቀማመጡን አስተካክለውት ይሰራል፣ ይጫወታሉ በዛ ላይ በደንብ አድርገው እና ሆን ብለው ፊደሉን ለዚህ ነገር እንዲመቻ ጎን ያመጡት ወይስ በተሰራው ፊደል ላይ ነው የሚራቀቁት? እንግዲህ ከምን ልነሳ መሰለ፣ ይህን ለመመለስ ጌታ ኢየሱስ ክርስቶስን ሶስት ጥያቄዎች ጠየቀው። መንፈስም ወሰደ ወደ ምድረ በዳ እና ጌታ ኢየሱስ ክርስቶስን ሶስት ጥያቄዎች ጠየቀው። መጨረሻ ላይ የጠየቀው የመጨረሻ ላይ ሁም ማለኛው ላይ አንዱ ጥያቄ ምን ነበረ? ለእኔ ብትሰግድልኝ ይህንን ዓለም ነገስታት በሙሉ ለአንተ እንዲገዙልህ አድርግልሃለሁ ነው ያለው። እና በቅጽበት የሆነ ሙቪ ላይ የተሰራ እንዲያውም በቅጽበት ማለት በሰከንድ ውስጥ የዓለምን ነገስታቶች በሙሉ አሳዩ፣ ሀብታቸውን፣ ወርቃቸውን በሙሉ ሁሉን ነገር አገዛዛቸው፣ ለነሱ ሁሉ ለአንተ እንዲገዙልህ አድርጋለዋል። እንግዲህ የሐዋርያው ቅዱስ ጳውሎስም መጋደላችን ለምናስተካከልበት ሰዋል ከገዢዎች ጋርም እንደሆነ በደንብ አድርጎ ጠቅሶልናል እዛ ላይ። ስለዚህ ግዛቱ በሙሉ በሱ እጅ እንደሆኑ እዛ ላይ ያመላክታል። ገዢዎች በሙሉ አሁን ዓለምን የሚገዛውና ዓለምን የሚያነጋግረው ቋንቋ ምንድን ነው? እንግሊዘኛ ነው አይደለም? ኤንግል የምትለዋ ቃል ራሷ ኤንጅል ከምትለዋ ትነሳለች። ኢንግሊሽ ኤንጅል። ኢሽ የምትለዋ ነች። አሁን እንግዲህ አወዛጋ የምትወት ኢሽ ማለት አሁን እኔ አሁን አንተን 8 ሰዓት ላይ የቀጠርኩ እንደሆነ ወደ 8 ሰዓት ገደማ ካልኩ ልክ ወደ 7 ሰዓት ከ45 ጀምሮ ያለው ሰዓት ከ8 ሰዓት እስከ ሩብ ድረስ ገደማዎች ናቸው። ኢሽ ማለት ገደማ ማለት ነው። አሁን እኔ 8 ኢሽ 7 ኢሽ ብለ ወደዛች አካታዊ ገደማ ማለት ነው። እንግል ኢሽ የምትለው እንግዲህ
እንደ መላእክታዊ እንደማለት ነው። ግን ሙሉ መላእክታዊ አይደለች። ወደ መላእክት ገደማ ገደማ ቅድማው እንጂኒ እንዳላት ከመላእክት ያነሱ ሆኖ ግን ያለውን ኃይል በሙሉ እዛ ላይ ዘርዝሮልናል። እንግሊሽ የምትለው አካል ከዛ ላይ ተመጣለች ማለት ነው። እኔ ያለም መነጋገሪያ ሁሉ በዛ ውስጥ ሆነ። በእነዚህ ፊደሎች ውስጥ በሙሉ ልጅ እንግሊዘኛ ተናገረ። ስፔሊንግ ስቲቨን ድገምልኝ ይያልከው ነው ልጅ እስቲ ቢሲ ዲበልልኝ ነውካ ሁሉ እንግሊዘኛ ተናጋሪ እንዲሆንለት ነው የሚፈልገው። የማደጉና የመቻሉ ምልክቱ እንግሊዘኛ ማወቁ ነው። ያ ነው ያን እንግዲህ ሌላን ትምህርት ቤት ውስጥ አማርኛ እንዳታወሩ የሚባልበት ትምህርት ቤት በጣም ብዙዎች አሉ። እኔ በዘመዶቼ ብዙ አይቻለሁ። እንግሊዘኛው ራሱ እንጀራም ራሱ ለመብላት ፈቃደኛ አልሆኑ ልጆችም ገጥሞኛል። ልብሳችን አስወልቀን ቋንቋን ያስወልቃሉ። ቀስ ብሎ በዛ ውስጥ እነጋገራል። በዛ ውስጥ ያሉ ግድፈቶችና የተሰወሩትን ቃላቶች በጥቂቱ ገልጸናቸዋል። እንግዲህ እዚህ ላይ እና አሰራሩን ቅድም ያልኩ በፓይታጎራን ኒውሮሎጂ እንግዲህ በዛ ውስጥ የአሰራር ሂደት ውስጥ ብዙ ነገሮች ይፈታሉ። በጣም ብዙ ነገር ስፔሊንጉን በመደርደር ማለት ያው ስፔሊንግ ማለት አሁን አንተ አይ ፑት አ ስፔል ኦን ዩ ካልኩኝ አንተ ላይ ደግምት ደግምኩብ ማለት ነው። ዩቲዩብ ላይ ገብተህ ራሱ ያው ሰዎች በማን መልኩ እንዳይጠቀሙት ቃላት አረጉን መጠቀም አልፈልኩም እንጂ እንደዚህ ብለህ ብትገባ ስፔሊንግ ጨምረ ብዙ አይነት ፈረንጆች እንዴ ድግምት እንደሚሰሩት በጣም ብዙ ዝርዝሩ ያመጣልህ ብትናድርጎ ያመጣልህ ቃሉ ራሱ ሲጀመር ስፔሊንግ ስፔል ከሚለው ይነሳል። ግን እግዚአብሔር ይሮራ አምላክ ሲሆን በዛም በተጸልይ ራሱ ሊሰማ ይችላል። ግን ቃል አወጣጥ ላይ ነው አሁን ትልቁ ችግር። ቃሉ አይገልጸውም። አሁን ጋድ የሚለው እንግዲህ ወደ ኋላ ሲነበብ GOD የምትለው ወይም ጋድ የምትለው DOG ይመጣል። ውሻ ይመጣል። ዶግ ኦ ውሻ በጣም ይከብዳል። እግዚአብሔርን ቃል አሁን እኛን አሁን እግዚአብሔር የምትለው እንግዲህ በግዙም ፍጣው ወደ ኋላ ወደ ግራ በጥቀኝ ምናም ብታሰባጥሩ አይመጣም። ምንም የሚያመጣ ትርጉም የለም። ሳንታ የሚለውን አምሳይ ሳንታ ክሎስ ነው። የኛም ሰባኪዎች ሆኑ እዚህ ላይ ጠቀስ ላድርጋቸው። ከዛ ሴንት ኒኮላውስ ከሚባሉ ቅዱሳን በስንክሳር ላይም ካሉት ጋር ሴንት ኒኮላውስ ዳት ኦርግ የሚል ኦርጋናይዜሽን አለ። ጣሊያን ውስጥ ምርምር አድርጎ ሁለት ሴንት ኒኮላውስ ቅዱስ ኒኮላውስ የሚባሉ ነበሩ። በእነሱ ረገድ ሰርተዋል። በደንብ አብራርተውታል። ከዛፍ ጋር የሚገናኘውን ኮከቡንም ከዛ ጋር አይገናኝም በሚል ቀነስነስ አድርገው ብቻ ምን ማለት እንዳሉ እና በዛው መስመር እንድንሄዳል። አሁን መጀመሪያ እንግዲህ እንዳልኩ ልብሳችን አስወልቀውናል፣ ቋንቋን ይቀመዋል፣ እግዚአብሔር መገለጫ የሆነው ነገር። ስለዚህ ይሄ ግዙ ቃል ፍጹም ስለሚገልጸው ጠላት ነው። ስለዚህ ያንን ማሳነስ አለብን። አሳነሱት እኮ አምጥተው ቤተክርስቲያን ውስጥ ወተፉትና ከዛ ቤተክርስቲያንም ራሱ አሁን ቅዳሴው ግማሽ በግማሽ እኮ አማርኛ እየሆነ ነው። ግዙ እየተቀነሰ ቶ መላእክታዊ ቋንቋን የሚለውን ተወውና እንደው ቢያንስ በግዙ በኩል ጥርት ያለ ጥሩ የሆነ ነገር ማድረግ ይቻል ነበረ። ግን ምንድነው እንግሊዘኛው ላይ ተጽዕኖ ተፈጥሯል ሲባል እንግሊዘኛ ትውልዱን ግብስብሱን እንዲያውቅና እንዲያነብ አድርጎታል። አሁን ለምሳሌ የታተመ መጽሐፍና ዩቲዩብ ላይ የተለቀቀ ቪዲዮ አንድ አይነት አይደለም። እውቀቱ አይደለም የታተመ መጽሐፍ ይሄን ለመጽሐፍ ለማሳተም ብዙ ጥሩ ነገሮችን ጽፎ የሚገዛኝ ሰው ጥሩ ነገር ካልጻፍኩኝ የሚገዛኝ የለም ብሎ ስለሚያስብ በጣም ተጠንቅቆ አጥርቶ ብዙ ነገር ሪሰርች አድርጎ ነው የሚጽፈው። ዩቲዩብ ላይ ግን ዝም ብለህ እንደዚህ ይዘህ ቀረጽ ቀረጽ አድርገህ ልትለቀት ትችላለህ። የተማረውም ያልተማረውም ይለቃል። አሁን መጽሐፍትን የሆነ እንተራን ሰው እስቲ አሳትም ብትለው አሳትምም፣ እስቲ የሆነ መጽሐፍ ጻፍ ብትለው አይጽፍም። ይሄን መማር ይጠይቃል፣ ወይም ደግሞ ማጥናት ሪሰርች ማድረግ ይጠይቃል። ቪዲዮ ለመልቀቅ ግን አይጠይቅም። እና ትውልዱ ማንኛውም ኢንፎርሜሽን ለማግኘት ጎግልና ዩቲዩብ ወይም ደግሞ ማህበራዊ ሚዲያዎችን ጎግል ማድረግ ወይም ደግሞ ሰርች ማድረግ ለምዷልና ከጊዜ በኋላ ዲክሽነሪ የማየት በጣም አጥንተው የሚገርሙ ትልልቅ እውቀት የሚገኝባቸው መጽሐፍቶች የሚወድቁበት ዘመን ይመጣል። ደግሞም እየመጣ ነው ብዬ አስባለሁ። እና እንግሊዝኛ ልክ እንደ ማኑ ስሙ ሃሪ ፖተር አይነት አስተሳሰብ ያላቸው ከተለያዩ አስማታዊ ከሆኑ ነገሮች አይደል መጽሐፍ እየሰበሰቡ አስማትን እየተለማመዱ ኮሌጅ የከፈቱት ሃሪ ፖተር ላይ ልክ እንደዛ አይነት ትውልድ ነው የሚመጣው ብዬ ነው የማስበው። ዝም ብሎ ያገኘውን እያግበሰበሰ ሲፈልግ ሂፕኖሲስ ይላል፣ ቴሌፓቲክ ይላል፣ ቴሌኪኒሲስ እያለ ያየውን በዩቲዩብ ላይ ያየውን ቪዲዮ በተግባር መፈጸም ነው የሚፈልገው። ለምን ይጠቅማል፣ እኔን ምን ያደርገኛል፣ ነገ ምን ሆናለሁ የሚል ነገር የለም። እና እንግሊዝኛ ቋንቋ ምንም እንኳን ዓለም አቀፉ ኢንተርናሽናል ቋንቋ ቢሆንም ግን ህዝቡን ጎድቶታል ብዬ አስባለሁ። ጎድቶታል፣ ዓለም በሙሉ ይዟታል። በጣም ጨቁኖናል ብዬ አስባለሁ። ለምን ተነገረ አይደለም፣ ቋንቋው የሁሉም ስለሆነ ሁሉም እውቀት በእንግሊዝኛ ሆነ።
አዎ እንግሊዘኛ ተናጋሪም አዋቂ አስመስል የሚጠቅመው ማይጠቅመው መጽሐፍ የሚጠቅመው ማይጠቅመው ቪዲዮ የትኛውም ዓለም ላይ ሌላ ቋንቋ የሚናገሩ ሁሉ እንግሊዘኛ በእንግሊዘኛ ያስተረጉሙ ሰብታይትል ያርኩ ሰብታይትል ያደረጉ ምን ማድረግ ጀመሩ አስማቱንም ድግምቱንም አው ደነገስቱንም መፍቴ ስራዩንም ሁሉንም ነገር በአንድ ቋንቋ አደረጉት ኒው ኦልድ ኦርደር ዋን ወርልድ ጎቨርንመንት አደረጉት ማለት ወደዛማ ይሄደ ነው ሁሉም ነገር በጣም ወደዛ ይሄደና በጣም ነገሮቹ እየቀረቡ ናቸው ከባድ ነው አይደል እጅግ በጣም ከባድ እግዚአብሔር ይደም እንግዲህ ክፍል 1 ዛሬ በዚህ ተጠናቀቀና በክፍል 2 ደግሞ ሌላ በጣም ብዙ ሰው የማያውቃቸው ከባድ የሆኑ ነገሮችን እናነሳለን እነሱን በመናነሳበት ሰዓት እንግዛቤን አስጨብጣለ በያስባል በጣም ነው ማመሰግነው እግዚአብሔር ያክብርልኝ በእውነት ብዙ ነገር ተምር ያለው ካንተ ብታነሳቸው ርዕሶች የሚያነቁ ስለሆኑ እድለኛ ነህ እግዚአብሔር ይርዳ አሜን ሁላችንም አመሰግናለሁ አሜን